صدى ريتيو كن متوسو بهزاش بدرو ميستو سم سيتاراش مالت سميتو انديت نبره مالت انديت كومبرومايز ادركشو لو مالت يان سميت موقس لفلكو زاري بتام اجيك من ماربت تاريخ نو ود انانته ود تكبراچو ادماچوچاچن ميدرسو يبزوچ حسابي بزوچ اسر يونه نغرن نو يزالن يمتاچو عبدي نا بتام بزوچ ممار علباچو ياسوال مزالتا اليكس هول غزي يتم هيدا يتشالم مرات مرق معدنو سلاله ادل غني زاريو يتم هيدا يتشالم كليلا غزي يتليان او بدم بدم بتلي دغمو اي اني اليكس بتالو بزو غزي اليكس بتالو اليكس بتالو من ይሻላል ያንተንም ህይወት አቆምኩት ሄድና ወለድ እሱ መጀመሪያ መሽ ልጅ አጣ አንድ ልጅ ወልዶ ይለን በቃ እኔ እንዳሳድግ ነው የሱን ዘር አምጥቼ እንዳሳድግ እና አምጣና ላሳድግ ወይንም በህክምናው ያንተን ዘር ላሳድግ ነው ስለዚህ አሁን አንቺ ባለቤትሽን እንግዲህ ታይሽ ሄደህ ወልደ ከዛ በኋላ እኔ አላሳድግልህ ስቲ ሄዱ ወለዱ ቀላል ነው ከዛ በኋላ ግን ተወልደው ልጅ አንቺ ጋር የመምጣት እድል üst መለከቹ የመምጣት እድሉ በጣም በጣም ለዜሮ የቀረበ ነው የዛሬው ባለ ታሪካችን እንዴት ለናለች በአምላክ የፊት ያገባውት ባሌ ህይወቴን ባልፈለኩት መልኩ እንድመራ ያስገደደኝ ነው ተለናለች ምንድነው የሆነው የተፈጠረውስ ነገር ምንድነው በህይወቷ ውስጥ ምን አሳለፈች ዛሬስ በህይወቷ ምን ያሳለፈች ትገኛለች የሚለውን ደግሞ ከራሷ ከዛሬ የርቅማድ እንግዳዬ አንደበት ምናደምጥ ነው የሚሆነው ማለት ነው እኔ ዓለም ሰገድ ታደሰ ነኝ ዛሬ በጣም እጅግ ምንማርበት ታሪክ ነው ወደ እናንተ ወደ ተከብራችሁ አድማጮቻችን የሚደርሰው የዛሬ ባለ ታሪካችን እንግዲህ ብዙዎች ይቸገሩበታል ብዬ ማስበው የብዙዎች ሐሳብ የብዙዎች እስር የሆነ ነገርን ነው ይዛልን የመጣችው አብዲ እና በጣም ብዙዎች መማር አለባቸው ያስባል ማለት ነው አሌክስ ሁሉ ጊዜ የትም መሄድ አይቻልም ምክንያቱም እርቅ ማድነው ስለላለ አይደለ ግን የዛሬው የትም መሄድ አይቻልም ከሌላ ጊዜ የተለየ ነው አዎ በደንብ በደንብ በተለይ ደግሞ እንግዲህ ይሄን ፕሮግራም በትዳር ውስጥ ያሉ አድማጮች ያዳምጡታል ብዬ አስባለሁ ወይ በትዳር ለመግባት መንገድ ላይ ያሉ በፍቅር ውስጥ ያሉ ያዳምጣሉ ለመፋታት ጫፍ ላይ ያሉም ያዳምጣሉና ተምረው ግንዛቤው ኖሯቸው እንዲወስዱት በተለይ በእምነት ቦታዎች ላይ የሚደረጉ ጋብቻዎች አሉ ትዳሮች አሉ በአምላክ ፊት በእስልምናውም በክርስትናውም አሉ በእምነት ቦታዎች ላይ ደምት መሰረታቸው ጋብቻዎች እነዛ መሟላት ያለባቸው ብዙ ነገሮች አሉ ወይም ደግሞ በነዛው ውስጥ የጋብቻ ሂደት ግን ስታሳልፍ ለታሟላቸው የሚገቡ በጣም ብዙ ነገሮች አሉ በተለይ ጋብቻው ከተፈጸመ በኋላ ኢቭን ለማፍረስ እንኳን ቢያስቡ ሰዎች ምንድነው መደረግ ያለበት ምንድነው ክራይቴሪያው ከአምላካችንም ጋር ሳንጣላ ከራሳችንም ጋር ሳንጣላ በጣም የብዙ ሰዎች ጥያቄ ነው መሟላት ያለባቸው ክራይቴሪያዎች ምንድናቸው ምንድነው ማድረግ የሚፈቀዱት ነገሮች ምንድናቸው የማይፈቀዱት ምንድናቸው የሚሉት የብዙ ሰዎች ጥያቄ ነው ምክንያቱም እምነቶችም ሆኑ እርቅ ማድመንም እንኳን ፍቺን ባበረታቱም ነገር ግን እነሱ ሁለቱ ጥንዶች የግድ ውሳኔያችን ይሄ ነው ካሉ የትኛው መንገድ ነው መሄድ ያለባቸው ትክክል ይሄ በጣም መታወቅ ያለበት ጉዳይ ነው በያስባልሁኝ እንግዲህ ዛሬው ታሪካችንን በተወሰነ መልኩ በዛ ውስጥም ያለፈ የህይወት ገጠመኝ ስላላት ባለ ታሪካችን ከዛ ጋር በተያያዘ ምንድነው የሚለውንም ምንና ምን ሰማ ነው የሚሆነው አጋሮች ላመስግን እንኳን ደና መጣሽ እንኳን ደና ቆየሽ ሰላም ነው አይደል እግዚአብሔር ይመስገን በቅድሚያ ታሪክሽን ልታካፊን ለርቅ ማዳርማጮች እዚህ ስቱዲዮ ስለተገኘሽ ያው እኔ በቅድሚያ አመሰግንሻለሁ እኔም አመሰግናለሁ ቅድም ያወራን ነበርና እንደው ዛሬ መጥቼ ታሪኬንም ለማውራቴ እንደዚህ ቆሜም እንድታገኘኝ ማመስገን ፈልጋሽ ሰዎች አሉኝ እንደው ምስጋና መጨረሻ ላይ ነው ግን እኔ ባስቀድም ብለሽ ነበርና አስቀድሚ ምንም ችግር ማመስገን እኔ መሰለ ትልቅ ነገር የለምና ማመስገን የምትፈልጊውን ሰው አመስግኝ አዎ በመጀመሪያ ደረጃ እናንተ ስላላችሁ የኢትዮጵያ ህዝብ ታድሏል ይሄ ነው ማስበውና ብዙ ነገሮች ደርሰውብኛል በህይወቴ እንዳሁኑ ግን የገጠመኝ የለም ነገር ግን በዚህ በህይወቴ ዙሪያ እግዚአብሔር የሰጠኝን ሰዎች ባመሰግን ስማቸው ባይጠራም እነሱ የሚሰሙ ከሆነ እየሰሙ ከሆነ ያውቁታል አንድ ቤተሰብ ለኔ የህይወቴ ዋልታ ሆኖ ህይወቴን ከማጥፋት ወደ ራሴ እንድመለስ እስቲል ነው አሁንም
አለንሽ ያሉ የቆሙ ሰዎች የእናቴ ቤት አስጠልቶኝ መስራ ቤት ያስጠልቶኝ ከሰው ጋር መሆን አስጠልቶኝ የሰበሰቡኝ ከመቤቴ በታች ከእግዚአብሔር በታች በጣም ለመሰግናቸው ፈልጋለሁ። እኛም በጣም እናመሰግናቸዋለን። ይስጥልኝ ቤተሰባቸውን ይባርክልኝ። በተለይ አባታቸው በተለይ እናታቸው በጣም ልዩ ናቸው። በቃ እየሰሙኝ ከሆነ በጣም አመሰግናቸዋለሁ፣ ወዳቸዋለሁ። አሁንም ነገም ወደፊትም ምንም ነገር ቢኖር የሚያለያየን ነገር ምቀይርበት ነገር አይምጣብኝ፣ እግዚአብሔር አይቀይርብኝ የነሱንም ባህሪ። አመሰግናለሁ። እሺ እንግዲህ እየሰሙሽ ነው ብለን እናስባለን። እንግዲህ ምስጋና ይደርሳቸዋል ብዬ አስባለሁ። እንግዲህ እንደነሱ ደጋግና መልካም ሰዎች እንደሞ እንዲበዙልንም እኛም እንፈልጋለን። በየቦታው ላይ ሰዎች ጭንቀታቸውን ሲያካፍሏቸው፣ ችግራቸውን ሲነግሯቸው ችግሩ ህመሙ ስቃዩ ላይ ሌላ ችግርና ህመም ስቃይ ከመፍጠር ይልቅ እንደዚህ ያለን ማለት ደግሞ በጣም ትልቅ ነገር ነው። እኔ አሁን አይምሮ ውስጥ ያሰብኳቸው የነበሩ ነገሮች ነበሩ። ያቺን አንድ ክፍል ቤት ስከራይ ራሴን ለማጥፋት ፈልጌ ነበር ያልሻት ነገር ይሆነ ሳስበውም ራሱ አይሽ አሁን እነዚህ ሰዎች እግዚአብሔር እነዚህ ሰዎች ሰጠሽ፣ እነዚህ ሰዎች ስለሰጠሽ ቆየሽ፣ ስለቆየሽ እኛን አገኘሽ። አይሽ እኛን በማግኘትሽ ደግሞ ካንቺ አልፎ በጣም ብዙዎች ባንቺ ታሪክ እንዲማሩ ሆነ። ምክንያት ተወኛለሽ በያስባለሁ በዚህ ታሪክ ውስጥና አብዲ በጣም ያሳለፈቻቸው ነገሮች ያው እኔ ስለማቃቸው ትንሽ ይከብዳሉና እንደ ሰው ግን እስቲ እንደው እንስማው ለሚዲያም የሚመጥነውን መርጠን ምን ሰማበት ሰዓት በየቦታው ግን አሁን እኮ እንግዲህ እሷን ህይወቴን ታደጉኝ እዚህ ጋር ለምስ ምክንያት ሆኑኝ የምትላቸው አይነት ሰዎች ቢኖር እኮ እርቀ ማድም በሳምንት ሁለት ቀን ያ ሁሉ ምታዳምጠውም ሰው ባልኖረብህ ነበረ። ምክንያቱም የሚተነፍሱበትን ቦታም እኮ አጥተው ጭምርም ነው የሚመጡት። አዎ ትክክል። እኔ እንግዲህ እኛ ኢትዮጵያዊነትን ስታስብ መልካም ሰዎችን ወደ አይምሮህ የሚመጣው ምን ጊዜም ቢሆን እኔ አሁንም በጣም ጥቂት መልካም ያልሆኑ ሰዎች አሉ። በጣም ጥቂት ብዙ መልካም የሆኑ ሰዎች አሉ። እንደው የመገናኘቱ ጉዳይ ነው በያስባለሁኝና አሁንም ይሄ መልካምነታችን መጥፋት የለበትም፣ መተጋገዛችን መጥፋት የለበትም፣ አንድነታችን መጥፋት የለበትም በያስባለሁኝና ጥቂት ነገር የምትሰማቸው ምታያቸው በጣም ጥቂት የሆኑ ነገሮች ያን ነገር እንዳይሸፍኑት ስጋት ስላለኝ ነው። እስቲ እንጀምር፣ ወደ ታሪካችን እንግባና በጓደኛ ነው የተዋወቅሽው ከባለቤትሽ ጋር በጓደኛው የተዋወቃችሁት አይደል? እንዴት ነበር ያ ሁኔታ? እስቲ አስተውሰሽ ንገሪ። ጓደኛውን እኔ ስልኩን ያገኘሁት ደወልኩለት። ብዙ ሰዎችን የሚያገናኝ ሰው ነው። ደወልኩለት፣ በአጋጣሚ ስልኩን አግኝቼ ደወልኩለት። ስደውልለት ነይ ያለኝ ተመዝገብ ያለኝ የሆነ የሚከፈል ሳንቲም አለ። ከፈልኩ ተመዘገብ እኔን የሚመስል ሰው መቁረብ የሚችል መንፈሳዊ የሆነ ሰው ቢቻል ምራቁ ነው አጥ ያረከ ሰው ትዳረገናኝ ነው እንዳትኝ ሰውዬ። አዎ ትዳረገናኝ። እሺ። እና በአጋጣሚ እሱ ሲያየኝ እንግዲህ ለመረጠኝ ሰው አዘጋጀኝ ማለት ነው። እሱ አዘጋጅቶኛል ካየኝ ቀን ጀምሮ። ግን ሰዎች ይልክና እነዚህን ሰዎች አገኛቸው ይልና ስልካቸው ይልክልኝ ነበር። የማገኛቸው ሰዎች በሙሉ የማልመርጣቸው እኔ መስፈርት ውስጥ የማይገቡ ምክንያቱም ወይ አለማዊ ናቸው ወይ የሆነ ነገር ማለት ከኔ ጋር አይ ካንቺ ፍላጎት ጋር አይ መስፈርቴ ነው። ቁስ አይደለም ሰው መሆኑ ነው ፈልገው። ማንንም ሰው መሆኑ ያየሁት ሰው በሙሉ ሰው ነው የሚመስለኝ እኔ። ነገር ግን ውስጡ ሰው ሆኖ የቆመ ሰው በሙሉ ውስጡ ብዙ ነገር አለ። ስለዚህ እኔ መስፈርት ውስጥ አያምሩ። ማጨስ ይኖራል ወይ መቃም ይኖራል ወይ ሌላ ነገር ይኖራልና እኔ መስፈርት ውስጥ አልገቡም እነዛ ሰዎች። እንደዛ አድርጎ ያቆየኝ አሁን ሳስበው ነውና ያቆየኝ ለዚህ ሰው አስቦ ነው። ይሄ ሰው ከቀድሞ ባለቤቱ ጋር ፍቺ እየፈጸመ ነበርና ቀድሞም አንድ ጓደኛ የነበረ ግን ከሚስቱ ጋር ያለውን ነገር አልጨረሰም፣ ከልጁ እናት ጋር ያለውን ነገር አልጨረሰም። ስለዚህ እሱ ነው ያለሽ? አዎ እሱ ነው ያለኝ። ጥሩ ሰው ነበረ እሱ ምታገኘው ጥሩ ሰው ነበረ። ነገር ግን በቃ አንቺ ደግሞ ቸኮልሻለኝ። አይ እኔ ቸኮላ የለብኝም ነገር ግን እኔ የሚመስል ሰው በቃ አልኩኝ። እሱን የሚጠብቅ አልመሰለኝም። ግን እንደው እኔ አንድ ሁሌ ወደ አይምሮ የሚመጣ ሀሳብ ስላለ ነው የብዙዎች ስሜት ስለሆነ ብዬ ነው። ከዛ በፊት አንቺ ጓደኛ ነበረሽ፣ ያው ከዛ ያልተ አለፈ ትዳር ነበረሽ። ከዛ በኋላ ያ ነገር በተቋጨ
በፍርድ ቤት ተቋጭቷል ለኔ በቃ ያንቺ ጉዳይ በፍርድ ቤት ተቋጭቷል አዎ ማለት አሁን ሰውን ላይክ ትዳርን ማለት ነው ትዳርን በሰው ማግኘት ስታስቢ አይ ሚን ፊት ሊያረግ ይችላል ወይ ከኔ ጋር ብለሽ ገብቶሻል አሁን ለምሳሌ አንቺም ታስቀምጫቸው መስፈርቶች አሉ ያንቺ መስፈርቶች እኔ አሁን እኔም ጠቂኝ እኔ መስፈርቶች አሉ ግን ትዳር እንደው ማለት እንደዚህ በዛ በኩል በሰው ጋር ሆኖ ይገኛል ብለሽ እንዴት አሰብሽ አሁን ለምሳሌ በተጋዳ አራገናይ እኔ አሁን ከባድ ይመስለኛል ማለት ያን ማታቂውን ሰው ነው አይደለም ያገናኝሽ ምን ይሁን የት ይሁን ሐሳቡ ምንድነው ስሜቱ ምንድነው የሚባሉት ነገሮች አናቃቸው ሰው ስንገባ ልክ አንቺ ባስቀመጥሽለት መስፈርት ይሄ ሊሆን ይችላል ብቻ ብሎ ሰዎች ይልካሉ ይልክሻል ሰዎች ጋር ለምሳሌ ልክ እንደ ምንድነው የሚባለው ይሄ ቴስት ማድረግ ያ አይደል መሞከረ እንደዛ አይነት ስሜት አልተሰማሽም ማለት እንደ ነገርኩ እኔ በተፈጥሮዬ ሰው ሁሉ ሰው ነው የሚመስለኝ እና ያ ሰው ትልቅ ሰው ነው ማቹርድ የሆነ ሰው ነው ሳገኘው ትልቅ እንደመሆኑ መጠን አይዋሽም ቢዝነስም አይሰራም በሚለው ሐሳቢ ነው እንደውም በአካል ማሳገኘው በጣም መልካም ሰው ነው ሳገኘው በበለጠ ደግሞ ወደ ትዳሬ ስገባ ደግሞ የመልካሞች መልካም መልካምና መልአክ የሚመስል ሰው ነው ያገኘሁት ባል ለኔ እንደመታደል ነው ስቲል ነው አሁንም እኔ አሁንም ማስበው እሱ እኔን ለማስፈራራት ምናምን እንጂ እንደሚወደኝ ነው ማቀው እንደምወደው ነው ማቀው አሁንም እሺ ቆይ ይሄ ልጅ አገናኛችሁ ይጓድ አገናኝ የተባለው ሰው ያገናኛችሁ ስትገናኙ በእድሜ ልዩነት አላችሁ አይደል አላገናኘንም ለአራት አመት ያክል ብቻ ሰዎች ይልካል ግን እኔ የተለያዩ ሰዎችን ይልካል መስፈርት ይውስጣይሙ አይገቡም አልኩ ነገርኩና ከአራት አመት በኋላ ግን ሲጨርስ ይመስለኛል ያላችሁን ሰዎች ሲጨርስ አይደለም የሱን ፕሮሰስ የፍርድ ቤቱን የልጁን የሚስቱን ምናምን ጨርሶ ካበቃ በኋላ ይመስለኛል እና ያን ነገር ሲያልቀለት ይመስለኛል ከዛ በኋላ እስኪ ላገናኛችሁ ከዛ ካልኩሽ ሰው ጋር አለኝ እሺ አልኩት ስልክ ደውሎ ሲያናገረኝ በጣም ማቹርድ ሰው በቃ ጥሩ ሰው የሚመስል ድምጽ ነው ያለው በቃ አሁን አንዳንድ ጊዜ ልባችን ውስጥ ሰው ሲገባ እንደዛይነት ሰው ነውና አይ ሚን ቆይ በዛ ጊዜ ተስፋ መቁረጥ ውስጥ ነበር ተስፋ መቁረጥ ውስጥ አልነበርኩኝም ሰዎችን የምፈራ የኛ የዛኛው ሰው እጣ ይገጥመኛል ብዬ ማስብ እና በጣም ልጅ መውለድ የምፈልግ ልጅ መውለድ ሰው ስለነበርኩኝ ግፋ ቢል በቃ ዘሬን ለምን እንትናል በሚለው ነውና የትዳሩ ስሜት አልነበረኝም እስከዛ ጊዜ ድረስ ከዛ በኋላ ግን ወስዶ አገናኘኝ እሱ ቢሮ አገናኘኝ ድንገት ነው ደወለልኝ እስኪ ዛሬ ከሰዓት ላይ ነው ያለኝ ነሻል ግን ሲል ትልቅ ሰው ታለቅ ያለ ሰው ነው ያው እሺ ብዬ በቃ ስራ ስለበዛብኝ በዛውም ለስራ ስለወጣው ብያቸው ሁለቱንም ጥያቸው ወደ ቤቴ ገባሁ በቤቴ ከገባሁኝ በኋላ ወይኔ ይሄ ሰው እኮ ትልቅ ሰው ነው እንዴት ነው ግልጽ ሆነን ለነቀራረብ ምን ይችላል ምናምን ነገር ብዬ ስለው አይ እሱ እኮ ከኔ በጣም ትንሽ ልጅ ነው ግን ያው በኑሮ ህይወቱ ውስቁልቁል ስላለ ነው እንጂ አብረሽ ውስጥ ኑሪ ስታስተካክዩ ታያለሽ እሺ አልኩኝ እና ስገባበት ግን የምወደው ሰው ሆኖ ነው ያገኘሁት የማፈቅረው ሰው ሆኖ ነው ያገኘሁት እና ግን እኔ ችግሬ ጊዜ ይሰጣለሁ አላቅም እሱ ግን ለኔ ጊዜ የሚባል ነገር አልነበረው ምናልባትም ለሚስቱና ለልጁ የሚሰጠው ጊዜ ይበልጥ ነበር ይመስለኛል ምክንያቱም ሲመጣ ቤት ውስጥ በሷ ስም ይጠራይ ስለነበር በሷ ስም ይጠራይ ነበር ከነገ ዛሬ ሰው በአንድ ጊዜ አብሮ 10 አመት 5 አመት ምናምን የኖረበትን ሰው ቶሎ ህሊናው ይቆርጣል ብዬ ስለማላስብ እኔም ያንን ነገር ታግሼ ቆየሁኝ የአራት አመት ምናልባት እንግዲህ የቀደመውን ትዳሩን የፍች ፕሮሰስ ላይ ስለነበረ በልጅ ጉዳይ ለክርክር ስለነበረ የአራት አመት ቆየ የአራት አመት አለፈ በዛ ሰው ጨረሰ ተብለሽ ነው ካንቺ ከተገናኘሽዋል አራት አመት ደም ጨርሷል ቤት ተፋቷል ያለውን ሁኔታ በሙሉ አስተካክሏል በቃ እሺ አስተካክያለሁ አለሽ አስተካክሏል በቃ እኔም ስገባ እንዳስተካከለ ነው ማቀው ምክንያቱም ውሳኔዎቹን የፍርድ ቤት ውሳኔዎቹን ወረቀቶቹን አይቻለው ቤት ውስጥ ተወስኗል እኔን ወደ እድር ሊያስገባ እንደው ምን እዛ ቦታ ላይ ላከኝ እኔን ነበር
يعني نيفر دبيتون ماسر جاسيزو يلا كن يعني نبهر إيشي كذا قباچو قباچو تاس تقبا باچو تقبا جست ست ست كاربيو دمو عند متفلقي عند سهونة ليش بيتا إيشي مالت استيمن روسم ميتو لمسالي أنتي ያውኔ እንደነገርሽኝም ያው ልጅ የመዘርኔ መተካት አንድ ፍላጎት አለሽ ሁለተኛ ደግሞ በጣም በእምነትም ቅርብ መሆን እና ልክ ያንቺ ስሜት የሚያከብር ሰው ትፈልጊ እንደነበር ነግረሽኛልና ግን መተውሱ በዛች በድሮ ሚስቱ ስም ሲጠራሽ ማለት ስሜቱ እንዴት ነበር ማለት እንዴት ኮምፕሮማይዝ አደረግሽው ለማለት ነው ያን ስሜት ማውቅ ስለፈለኩ ነው ቦታ አልሰጠውት ምክንያቱም ይከሰታል አው ምናልባትም ብዙ ሰው አንደን ሰው ቢሮ ከዋላቸው ሰዎች ጋር ውሎ ሲመጣ በቤት ውስጥ ገብቶ ይጓደኞቹን ስም ሊጠራ ይችላል ይሄ የኔ ሳቢ ነው ወይ የኔ ፊሊንግ ነው በቃ እና አሁን ለምሳሌ አንድ ሰው በድንጋጤ ሰዓት ይሁን የሚያስደነግጥ ነገር ሲደርስ እገሌ ድረስ ይላል እና ያ እገሌ ድረስ የሚለው ሰው ለምሳሌ እንዳልሽው በሆነ በህይወቱስ በጣም እንትን ያለው ቦታ ያለው ሰው ሊሆን ይችላል ሚስት ሴት ከሆነሽ የድሮ ባሏ ሊሆን ይችላል እናም ይባላል ግን ይሄ በስንት አንድ ጊዜ የሚደርስ ነገር ነው ሁሉ ጊዜ ግን ሲሆን አይ ሚን ትድግግሞሽ ሲኖረው ትንሽ ቅሬታ አይፈጥረብሽም ወይ ማልፈጥረብሽም ወይ ለማለት ፈልጌ ነው አዎ ያንዳንድ ሰዎች ባህሪ እንደዚህ ነው በያስባለሁ እኔ አሁንም ቢከሰት እንደዚህ ነው በያስባለሁ ምክንያቱም እነዚህ ሰዎች ከልብ ይዋደዱ ነበር ቶሎ መተው አይችሉም ሆነስ ለምንናገር ይችላልው ቢያላስብ እሺ እንደ ታዲያ እንደዚህ ቶሎ ይተዋል ብለሽ ካላሰብሽ አይ ሚን አንቺ እንዴት ታዲያ ነኝ ይወደኛል ብለሽ ታስበልሽ በቃ በኋላ ግን እኔ የኔ የሆነን ሰው ወይንም የኔ ነው የሆነቃ ማንንም ሰው እንደማይነካብኝ እንዲነካብኝ እንደማልፈልግ ታቃለ አልኩት ሁለተኛ በዚህ ሴትዮ ስም እንዳጣራኝ አልኩት ኦኬ ራስሽ እንትናልሽ አዎ እንዳጣራኝ ሁለተኛ ይበቃል አልኩት በቃ ነው ይበቃናል ሁለተኛ እንዳጣራኝ በዚህ ሴትዮ ስም አልኩት እንደምንም ብሎ ይመስለኛል ይተው ትቶ ከዛ በኋላ ደሞ መቀያየሙ ሲመጣ ተመልሶ መጥቷል እስከ መጨረሻው ድረስ ማለት ይሳሳታል ይጣራኛል ተሳስተ አዎ እኔ አብዲ ምን አስተውሽ መሰለ አንድ ሁለተኛ ታሪክ ልንገራችሁ አንድ ጓደኛ ነበረኝ አላ እርግጠኛ አይደለሁም ማን እንደባቅ ደውልና ስማ ለው ነበርና እና ጓደኛ ነበረች እና ሁሉ ጊዜ ለዛም እንግዲህ ጊጋብቻ ሳይሆን ኖርማል ጓደኛ ነው የነበራት ከዛ በኋላ ከሱ ጋር ከተለያየ በኋላ ደግሞ ከዚህኛው ጓደኛ ከጓደኛዬ ጋር ጓደኝነት ጀምረዋል ሶ በሁሉም ቦታ ላይ የድሮ ጓደኛውን ስም ተጠራ ነበር እና ኢሚዲየትሊ ገና በቃ የመጀመሪያ ቀን ሲሰማ ጀምሮ ማስጠንቀቂያ ሰጠና ዳታሪ ስም ይምናም ታይ ለም ከዛ እንደው ለምዶባት ሊሆን ይችላል ምናም ያው ያሳለፉት ነገር ይወስነዋል ምናም ያናወራ ነበር ከዛ በኋላ አንድ ቀን ተጣሉ ምርር ያለ ጸብ ተጣሉ እንደዚህ ስም ሲጠራሷ ማለት ነው ምርር ያለ ጸብ ተጣሉ ከዛን እለት ጀምሮ ስም ጠርታታቀ ኢቭን የኔንም ስም እንዳጠሪ ነው የሚላት ማለት የኔንም ስም ድንገት ብንልያይ ነገ ደግሞ እዛ ቦታ ሄደሽ ብትጠሪ ያው ሰው ሊደብረው ይችላል የሚል አይነት ስሜት ነበረውና ያ ነገር ወደ አይምሮ ስለመጣ ነው ምን ያህል እና ጠይቄው ነበር ምንድነው የሚሰማ ምን ችግር አለው ተረስ እንዴ በፍጹም በቃ ስካውን ልቦስት አለ ማለት ነው ስለዚህ ለኔ እኔን ማስገቢያ እሷ ልቦስት እኔን ማስገቢያ የሚሆን ቦታ ያጣበበች ነው ያለችው አላስወጣችሁ አየ ሲወጣ ነው እኔን ልታስበኝ የምትችለው እኔን ልታፈቅረኝ የምትችለው ያ ቦታ ክፍት ሲሆን ነው የሚል ነገር ነግሮ ይነበርና ያ ነገር ወደ አይምሮ ስለመጣ ነው ይያቂላችን ነው ኮንፈርት ሆነ ስሜትም አይሰጥም አዎ በርግጠኝነት ምናልባት ምክንያቱም አንዳንድ ጊዜ ኮራሱ እንደውም ከዛም አልፎ ኢቨን የናት ያባስም የሚጠሩ ሰዎችም አሉ። አላዚ የተዳራጋሮች ራሳቸውም እንትንም አይደለም ማማዬ ድረሽ ሴቶች ቻው በዚህ በመጥራትስም የተካናችሁ ናችሁና ገሊ ድረስ ያው ይላሉ ሴቶች ብዙ ጊዜና እኔ አሁን እሱን ስም እየጠራው ነው ነው የምትዩ አይደል ያው እግጠኛ ነኝ ይሄ ነበር ቀጣይ ጥያቄ በነገራችን ላይ አንቺ እንደው እሱን ስም ነገር ምንድነው ነበርና ስሙ እንትን ነው የተለመደ የጋራ ስም ስለሆነ ነው እንጂ ምጣሪበት ስም አሁንም እቃሴ ወድቅብኝ እንደዚህ አንዳንድ ነገር ሲከሰት የሱን ስም አባዬ ነው አረ ይሄ የጋራ ስም ነው መሰለኝ አባ ድረስ ነው የሱ እና አላለሁኝ እና እቤትም አባ ነበር ብሎ አዎ ልጁ ሲጠራው እንደዛ ነበር ብሎና በጣም ነው እንትን የሚለው ግን ሊጠራ ይገባል ብዬ ማስበው ምንድነው ሴትዮዋ ተረብሸኝ ነበር እኔ ለ6 ወር አግብቼ ከገባው በኋላ ስልክ ያስደወለች ተረብሸኝ ነበር با
በአቃቢ ህግ ነው ያስቆምኩትኝ። የቀድሞ ባለቤቱ እና እንደገና ደግሞ በቤት ጉዳይ ይገናኙ ነበር። ፍርድ ቤት ሲወስንላቸው አንድ ጋራ ቤት ነበርና እሱን ያከራየን። እሷ ይሸጥ ስትል ነው መሰለኝ እሱ ደግሞ ያከራየል ልጃችንን እናሳድግበት የሚለው ነገር ነበርና በሱ ሰበብ ይገናኛሉ ይመስለኛልና እዛ ይዋለ ይመስለኛል ሽምግልና ምናምን ልግባ ምናምን ተለው ነበር በቤት ውስጥ ልግባ በፍርድ ቤት አልተፈቀደም የሚለው ነገር ነበርና ያንን ብሎ ስለሚመጣ እዛም ስለሚውል ሊሆን ይችላል ከዛ ታዲያ ስሟንም ይጠራው ብዬ ነው ማስበው። እሺ ከባድ ነው እንግዲህ የዛሬው ታሪክ ትንሽ ወሰብሰብም ያለ ነው። በአምላክ የፊት ያገባሁት ባሌ ህይወቴን ባልፈለግኩት መልኩ እንድመራ ግን ያስገድደኝ ነው ትለናለች የዛሬው ባለ ታሪካችን። እንግዲህ ወደ መልእክቶች ከመሄዳችን በፊት የተወሰኑትን ታሪኮች አካፍለሽናል። እንግዲህ በተለይ ተውቃችሁ እንዴት ነበር ከዛ እንዴት እንደገባችሁ እና ያለፈውን ታሪኩን ያለፈውን ህይወቱን የቋጨበትን መንገድ ነግረሽን ነበር። ወደ በኋላ ካንቺም ታሪክ በጣም ስለሚያያዝ ምናልባት ከቤተሰብ ጋር በተያያዘም ከአባትሽ ጋር አላደግሽም አይደል? አባቴ አላሳደገኝ። አላሳደገችኝ እናቴ ነች። ከናስሽ ጋር ደግሞ በጣም ክሎዝ ናችሁ ስቲል ነው አይደል? አዎ አታችመንታችን በጣም ይጣበቃል። አዎ ይሄም በኋላ ላይ ችግር ፈጥሮ እንደነበር ታሪክሽ ላይ አቃለኝ ወደዛ በመሄድሽ በማድላትሽ አይደል? እሱን ወደ በኋላ ምናነሳ ይሆናል። እሺ ኑሮ ተጀመረ። አብራችሁ መኖር ጀመራችሁ። አብራችሁ መኖር ስትጀምሩ የነበሩ ችግሮች ምንድናቸው? ነው ወይስ በጣም ሰላማዊ ነበር? እንግዲህ 8 አመት ቀላል አይደለም። 8 አመት አካባቢ ነው አብራችሁ ኖራችሁ። ከ8ቱ 4ቱ የነዚህ የመጀመሪያዎቹ አመታቶች ምን ይመስሉ ነበር? እስቲ እሱን ንገሪኝ። አንዴ ከገባው በኋላ እኔ ምንም ስጋት አልነበረኝም። 4 አመት ኖርን። ከዛ በኋላ 4 አመት ኖርንና ከ4 አመት በኋላ መከላከያ ያልጠቀምም ምንም የሚሄድበትም ነገር የለም እና ሞለድም ቢያለኝ ይመስለኛል። ምክንያቱም አንድ 3 ጊዜ ፌል አድርጎብኛል። ከሱ ከራሱ ማለት ነው ፌል አድርጎብኛልና ምንድነው ብዬ ሆስፒታል ሄድኩኝ። ሆስፒታል ሲሄድ ትወልጃለሽ ዘራለሽ ኢንፊኒቲቭ በሚባል ደረጃ ነው ሐኪሞች የሚሉኝ። ሄድኩኝ የተወሰኑ ሆስፒታሎች ሄድኩኝ የግልም የመንግስት ሄድኩ። በቃ እንግዲህ ምን ላድርግ እንደዚህ ብዬ ስለው የፈለግሽበት ሂጂና ተመርመሪ ግን የምታመጪው ውጤት ግን በቃ መጥፎ ከሆነ አርፈሽ ብትቀመጪ ይሻላል። መጥፎ የሚሆነው ባንጂ በኩል ነው። በኔ በኩል ችግር አይኖርም ይለኛል ሁሉ ጊዜ። ምን ማለት ነው በኔ በኩል? እኔ ወልጃለሁ። እኔ ወልጃለሁ አይነት ነገር ነው። እኔም ወልጃለሁ። አንቺም ወልደሽ ይላል። ፊልም ያደረገብኝ። ስለዚህ ድጋፍ የሚያስፈልገኝ ከሆነ ከሐኪሞች ልደገፍ ልሂድ ስለው ደስ ይለኛል። በቃ ለሁሉ ነገር ገዳም እንሂድ ገድል እንዘር እሺ ነው እንቢ የሚለው ነገር የለም። እንዲህ አድርግ ስለው እሺ ነው። ለቤቱ ያለው ነገር ሙት ነው። በቃ በጣም ሙት ነው። እየኖረ ነው። ፊዚካል ለውጣችንም እኔ እሱ ቤት ከገባው በኋላ በሶስት ወር ውስጥ 10 ኪሎ ነው የጨመርኩት። ሰላም የሚባለው ነገር በቃ ኦኬ። እና ሰላማችን እሱም ሰውነቱ መልስ ብሎ ደስ የሚል ሁኔታ ላይ ነው የነበር ነውና ነገር ግን እዛች ሰዓት ላይ እኔ ካልተመረመርኩ አሻፈረኝ አልኩኝ። እሺ አለ ፈቀደልኝ። በግል ሆስፒታሎች ሄጄ ተመረመርኩ እና ተመርመር አልኩትኝ። ያው ውጤት ተነገረኝ። እሺ እኔ መረበሽ ጀመርኩ። እኔ ሰረበሽ እሱ ትሪት ያደረገኝ ነበር። በዛን ሰዓት ውጤቱ ምን ሆነ? በቃ የኔ ሎ ነበር የሚለው የሱ ደግሞ ተወልዳለህ ነበር የሚለው። ኦኬ። እና ለዚህ መፍትሄ ደግሞ ዶክተሮቹ ነገሩ። እሺ ይሄንን እናድርግ፣ እኔ መስዋዕትነት ልክፈል፣ ያለኝን ነገር ልሽጥ፣ ያንተን ዘር ላሳድግ፣ አንተ ያንተን ዘር ስጠኝ፣ እኔ ያንተን ዘር አርግዤ እኔ ልውለድና ላሳድግ ያንተን ልጅ። እሺ ነበር። በኋላ ግን በቃ አይ እንደዛ አይነት ነገር አላደርክም፣ እምነታችንም አይፈቅድም፣ እግዚአብሔር ሲሰጠን ይስጠን በቃ እሺ ተዋብለን መኖር ጀመርን። ህይወታችን ቀጠለ። ያው ግን አንድ ወቅት ላይ ሚስት ተደውላለች አንድ ቀን
የቀድሞ ሚስት የቀድሞ ሚስት ተሰረውላል ቼ ልጅውናት ልጁ እየመጣ ነው በዛ ሰዓት እሺ አብረን ኑላለን አብረን እናመሻለን ያድራል በፊት የተፈቀደለት ሰዓት እሁድ ከ2 ሰዓት ከ30 እስከ 11 ሰዓት ከ30 ድረስ እኛ ቤት ቆይቶ የሚሄደው እኔ ከገባው በኋላ ግን 4ም ቀን 5ም ቀን የምትሄድበትም ካላት እኛ ጋር አምጥተው ይቀመጣል ያድራል ይውላል ከኔ ጋር በቃ እኔም ልጅ እየመሰለ ይመጣ እኔኮ ብዙ ሰው ብዙ ዘር አለኝ የህቶቼ ልጆች አሉ ቤተሰብ ያለ በጣም ብዙ ዘር ግን እዚህ ጋር ስንኖር የራሴ የሚለው ነገር እሱን ከወደድኩት ከነምናምኑ መወደድ አለብኝ በሚለው ልጁን ይሻለሁ ስንገናኝ ሲነግረኝ ግን ያሳድጋለሁ ውል አልነበረን አንቺ እኔ ልጅ ታሳድጊያለሽ እኔም በግድ አመጣለሁ የሚል ነገርም አልነበረ ግዴታም አልነበረ እናቱ አለች እናቱ ጋር ነው ያለው ይመጣል ይጠይቀናል በቃ በዚህ ነው የተግባባ ነውና መጨረሻ ላይ አንድ ቀን የሆነ ሰዓት ላይ ላውድ አድርጎ እሷን በስልክ ያወራታል እኔ ሰውጣ እሷን በስልክ ያወራት ነው በጣም የሚገርም ነገር የልጁነት ስለሆነች ትበልጥበታለች በርግጠኝነት ነው ኢትዮጵያ ላይ ያለው ዑነታ ይሄ ነው እንደምትበልጥልበት አቃለን ግን ያን ነገር ክፉ ስለተደራረጉ ምናልባት ቂም የሚይዝ ሰው ነው ቂም ይዛል በጣምና እንደጠላት ነው ማቀ ትበልጥበታለች ማለት ምን ማልከበል ልጅ አላት ሴት ትወደዳለች ምን ጊዜ መተጣላበት ምክንያት የለም ምንም ብትሆን ትወደዳለች በመጽሐፍ ቅዱስም እኮ ስንሄድ ኢያቄምና ሐና የነበራቸው ታሪክ እናቀዋለን በህዝብ ዘንድ ተጠልተው ይኖሩ እንደነበር እውነት ነው ያስገልላል ያስጠላል እና ሊያስገልለኝም ይችል ይሆናል ግን እንደዛ አይነት መልካ ይቺበት አላቀም መልካም ሰው ነው ሶ ያንን ስልክ ያወራት ይያለ ሳዳምጥ አጠገቡ ሜጄ ስራ እየሰራን ነው አብረን ሳዳምጥ ልጁን ልልከው ነበር አለችው ስትለው አይ አትላኪው አላት ለምን ብላ ስትለው እኔ የለው አላድርም ቀንም የለው ማለት ከዛ በኋላ ሲላት እሺ አልከው አንተማ ከሌለ አልከው ስትለው እዚህ ግቢ ነው በሌለውበት ሰዓት እንዳትልኪው እንደው ማለት በጣም ነው ወገቤ ቁርጥ ነው ያለው ክት ብሎ በቃ ሰው መሆኑን መልአክ ይመስለኝ የነበረ ሰው መሆኑን ያወቁት እዛ ሰዓት ነው በቃ አታዋጉኝ ልጁን ያመጣችሁ ነው ያልኳቸው ያልኩት እሱ አታዋጉኝ ልጁን ያመጣችሁ አልልመደው እኔ ከሰው መለየት ስለሚያቀተኝ አልልመደው በቃ ስለዚህ አይምጣብኝ አታምጡብኝ አልኩት እሺ አለ በቃ አቆመ በዛን ሰዓት ያለውንም ነገር ረስቼ እንደውም ሌላ ጊዜ እንዴ ይሄ ልጅ አይመጣም እንዴ ለምንድን ነው ማታመጣው ምን ነው ዘገየ አመት ሁለት አመት ተቆጠረ መምጣት ቀረ አስቀረው ያው እሱ በውጪ ያገኘዋል ማለት ነው ምናልባትም ከሷም ጋር በልጁ ሰበብ ይገናኛሉ ብዬ አስባለሁ አሁን ያለውበት ሁኔታ ላይ እንደዛ ብዬ አስባለሁ ግን ወደ መጥፎ ሁኔታ ይገባል ብዬ አላስብም ስቲል ነው አሁንም ብቻው ነው የሚሆነው ብዬ ነው የማስበው እሺ ቆይ ወደ ህክምና ሄድ ከዛ በኋላ ውጤቱን አወቃችሁ ያ ማለት እንግዲህ ሳይንሱ ህክምናው ያለው አንቺ የመውለድ ፕሮባቢሊቲሽ ሌስ ነው ማለት ስቅተኛ ነው ስዊች ላል ነው ይሄን ነገር ደግሞ እሱ ቀድሞ ገምቶልኛል ብለሽ ነበር ማለት ትናደጃለሽ በውጤቱ ታዝኛለሽ ባንቺ በኩል ይሆናልና ብሎኝ ነበር ብለሽ ነበርና ከዛ በኋላ ይሄን ስታቂ የተፈጠረው ነገር ምንድነው አሁን ስፔሲፊካሊ በትክክል ይሄ እዛው ውስጥ የነበረው ነገር ምንድነው አወቅሽ ገባሽ ቤት ከዛ በኋላ ምን ሆነ ጀመራችሁ አይደለ ከዛ ግን ግጭቶች መምጣት ጀመሩ አንቺ ኢሞሽናል ቶኛልሽ ቶሎ ምናምን አይደል አይ እኔ አለክስበታለሁ ብዙ ጊዜ አለክስበታለሁ ምን ይሻላል ያንተንም ህይወት አቆምኩት ነው የኔ ጥያቄ ያንተም ህይወት ቆመ ሄድና ወለድ ሳራና አብርሃም እኮ ኢሳቅን ብቻ አይደለም የወለዱት ዲቦራ የምትባል ልጅ እኮ ወልዷል አብርሃም በመጽሐፍ ቅዱስ ያለችው ዲቦራ እኮ የአብርሃም ልጅ ነች እና መጽሐፍ ቅዱሳችንም አይከለክልም ልጅ ስላጣ ሄድና ወለድ ነው እሱ መጀመሪያ መሽ ልጅ አጣ አልጅ ወልዶ ይለን በቃ እኔ እንዳሳድግ ነው የሱን ዘር አምጥቼ እንዳሳድግ ያኛው አድጓል እናቱን ለምዷል እና አምጣና ላሳድግ ወይንም በህክምናው ያንተን ዘር ላሳድግ ነው የነበረኝ ነገር ካልወለድኩ ነው በቃ እዚህ ጋር እሺ ቆይ አሁን የእናንተ ጋብቻ ለምሳሌ እንግዲህ እሱም አይሆንም ነው ያለሽ አክቹሊ በእምነት ቦታ በእምነት ተቋም የተፈጠረ ጋብቻ ነው ሶ እንደዚህ አይነት ነገር ነው ያበረታታም ህጉ ደግሞ የእምነታችንም ህግ ያንን ያበረታታም በነገራችን ላይ
عيالش كن اندو لجن هيدا ولده هم تاستي تهيزو كونيوتو نگرو تشالو بنگرات شلي لمسالي عالم ايو نارغونا تداراتشون عالم ايو هونو بيهون نبالشن عانشي مولو دال شالش مشي بات عمازنش كهالش سميت هنزار ايه الناس اوفر اقرب شلت بزو چين اوفر سلم ياقربو ياقربو مسلاب ماغنو جن تهيزو ميمت اوس نگر ايه نو بات عم متهيت هالبت نگر اهون ايسو هيدا النبل أدل هيدنا ولد كان دي سلسلة توأوكا ولد إيش بتعم تروح لكسي ولد بك أنا جرو ميلك مثل شال لا عندنا كذي بس سووا شيء اسمه مالو بمن استي لما سالي أشي ولد أشنات ولا جلينا سجني يمي بالبتوني تلا يمك أم تاريخ سلالة ألا أنا يم بزو تاريخ وشين سلام ولا جلينا سجني نشي كذا النات أشنات زين بالجوان ستالش يمي لو أباتو تشارلو ألو أباتو تشمالو متون رشيو لجونان شنو قارل كذا كموت قا بجيب فترة متول دولج كذا ولا ينبرون أجر كوت زيله لجينا مشدينه مثله النات سو هين ندزي هنا يقول ده شون لج هيدا أنك يعني تبي تندي مولا بلا مثلا النات على شوي تاج نتقول ده وش سلالة تنوني هون كذا بيفتح عند تاريخ على يعني تاريخ سلام ماكنه برا مستمر يسلو لين جراجو ولا ده شو اللي كان شين دالشو هيدا إشي كذا ولا شيء النات بنم شكره لهم بلا ولا ده بقى هو لجك نو يمتحت هالله على شو؟ هون لجون يهدا لما يتبم يادر جو ترى توست بس هم من توست قالوا سبعتك أنا توست صوستك أن لجين بلو زانيو بيتيرا لجين لما يتبلو عرفتم كأنه زي بيت ميهونو مالتني سوي سلازي بس زي محل ميفت أرتون كفتة توش الناس سبعتش أتيني أس بيتي على شو أصلا تتسازنا سلالو لدش بتشا ويمولد سلال شالش بتشا جيزي ما جيت إلى باتن، قالوا تاج ما يلكو قدر يشالون ده زي نجارو شنس النوسن، لبتعمل إن تنا كم يجيبون، مكنياتهم، هون يا تشينات ما توني تيجي تفلق عليهم سالي، لجوا مكنياتهم كلا بات ما عندي أرجع تفلق، يا تشينات، مستات ده ما تفلق، مستات ما تفلق بات مكنيات ده ما عامد شيء ولا دقات اللي جين، لما بيجينهم مستات أو تلاقيش. أليكس ولا مسألة، هون لك سوان دالتشو، قدي كلام بعدين بروحون سند زي تاريخ وشين ناقعد لما سالي سووتشو كبفكارين يقول دون أي سؤال، هون استملكت عندنا. بزهن فوني هيت اسمه ماتشن النات كذا بوهالا ليجشن سيج يبلو يمياسك دلتم هجمي لما مالت عند ذا بلش هالن أهون حسابشين أنت متي ميل ما هجمي لما كذا وجه اسمه لك لما سالي هون الأليكس بزوا هون قدانا لمن ملكة تشو الجوتش على ولا أنا دي قدانا الجوتش ورك أمنا أنا كنسا مالنا لكن بنا مريرناه كذا شو بلكن تلقو كتر كن لجاتشون تشجروا هم مثلا تم ملكة الله لما كنا تاكسي لان تلاي عند ذا تسق أي تلجاتشون ما صار دبون نجيب في مرتين جي مستات مستاتون على عام تقولوا لي لا سويا صار دبون ميبلون نقول كن مل بتأم بتأم كده ما أنت بريش وكاس كم كنا برمل كام تنتاج بتأم بزوا نقول ألف ألف ونون تنا من اللو لكن እንደዚህ ልጅ ላይ የሞሰን ነገሮች የሉም አይደለ ግን ልጅ ላይ የሞሰን ነገር በጣም ትንሽ ነው ስለዚህ አሁን አንቺ ባለቤትሽን እንግዲህ ታይሽ ሄደ ወልደ ከዛ በኋላ እኔ አላሳደግልህ ስቲ ሄዱ ወለዱ ቀላል ነው ከዛ በኋላ ግን ተወልደው ልጅ አንቺ ጋር የመምጣት እድሉ ስትመለከቺው የመምጣት እድሉ በጣም በጣም ለዜሮ የቀረበ ነው plus እኔ አሁን እዚህ ላይ መፍቴ ብለን እናስበው ምንድነው ይከታ በማልግባና ይሄ ጉዳይ በነሱ ወጣች አ ችግር የለም በነሱም ቤት ሰዋለ እንደዚህ ያርጋ አው የሱ የወንድሙ ልጅ እየወለደች ለናቷ እህት ካንድም ሁለት ልጆች እየሰጠችበት ሁኔታ ስላለ አንድም ደግሞ በቤተ ክርስቲያን ህይወት ውስጥ ሲኖር እግዚአብሔርን ማታለል አይቻል እውነት ለመናገር አመንኩት በቤተ ክርስቲያኑ ህይወት ነው አሁን በቤተ ክርስቲያኑ ህይወት ውስጥ ነው ወደ ህጉ ከመጣን በጣም ከባድ ነው እና እኔ ያንን ህይወት በማየት አንድ ያምኑበታል ስለማስብ ሁለተኛ ደረጃ ደግሞ የዋህነቴ ይሄ ነው የሚያስማማኝ የዋህነቴ ለምን መሰለሽ እኔ እንደዚህ ምንሽ በግልጽ አሁን ይሄ ይወድ ወደ ሞራል ደሞ እንምጣስቲ ማለት ወደ ሞራል አሁን አንቺ ወልደሽ ስጪኝ ብልሽ እኔ አይሽው አስቢው በቃ እኮ
ስጭኝ ግድ የለም ያሳድጋለሁ እንዶ ምናም ብልሽ አስበሽዋል ስሜቱ ስጭኛለሽ ልጅ አልሰጣት ስጭኝ አንድ ብትሰጭኝ እኮ ያ የሰጠሽኝን ልጅ ካለናት እንድታድግ እየፈረድሽባት ነው አሁን ያንን ልጅ ባለቤትሽ እኮ እንዶ ሄዶ ወልዶ ቢያመጣ እናንተ ጋር ቢያድግ ያቺ ልጅ ካለናት ማደጓ ግልጽ ነው ማለት ነው ከኮለደቻት እናቷ ውጪ ታድጋለሽ ማለት ነው አይ አባት እንደሞ አይ አትቀር አትይድዛ ብትዩ ደግሞ ያቺ ልጅ ካላባት እንድታድግ ወሰደን ማለት ነው አይደል አሁን በአገራችን ላይ ያለው ሁኔታ ያያየን ነው በተለይ ባለ ስልጣኖች ብዙ ባለ ስልጣኖች አሁን ያያየናቸው ከሆነ ልጅ እየወሰዱ ያደጉ ነው ያሳደጉ ነው ልጆቹ ማለት ነው በዚህ መሃል በፍጹም እናታቸውን የማያውቁ ልጆች አሉ ይኸውልሽ አዶፕት ማለት እናት እኔ ወደዛ ልመጣልሽ ነው አዎ በቃ ቴንክ ዩ ወደዛ ልመጣልሽ እኮ ነው መፍቴም ስለሆነ ብዬ ነው ለምሳሌ ልጅን የሚሰጠው ፈጣሪ ነው እግዚአብሔር አምላክ ነው ማለት በመናም ነው እናት አምላክ ነው ልጅን የሚሰጠው አይደለም ልጅን መውለድ ማንችል ሰዎች ልንኖር እንችላለን በተፈጥሮው በሆነ መልኩ ልጅን መውለድ የማይችሉ አባቶች ልጅን መውለድ የማይችሉ እናቶች አሉ ተፈጥሮው በሆነ መልኩ መቼም እንግዲህ በመጽሐፍ ቅዱስ ለአብርሃምና ለሳራ እግዚአብሔር ከዛ ሁሉ አመት በኋላ ልጅ ሰጥቷቸዋል ይሄ እንዳለ ሆኖ ስለዚህ ልጅ ግዴታ ባዮሎጂካሊ ካልወለድን ሌላ አማራጭ ምንድነው ብለን ዞር ብለን ማየት ባይዘው በጣም መልካም ነው አንድ በጣም ብዙ ወላጅ የሚፈልጉ ላሳዳጊ ባሳዳጊ ተቋማት ውስጥ ያሉ ህፃናት ወላጆቻቸውን የማያውቋቸው በየሆስፒታሉ ተወልደው ተጥለው የተገኙ በየመንገድ ዳሩ ተወልደው ተጠለው የተገኙ ግን የኛን እርዳታ የሚፈልጉ ወላጅ የሚፈልጉ እናት የሚፈልጉ አባት የሚፈልጉ ህፃናቶች አሉ። ይሄ ላንቺ ብቻ አይደለም ይሄን መልእክት ማስተላለፍ ይሄን ለሚያደምጡ አድማጮች ጭምር ነው። ብዙዎች በልጅ ጉዳይ ይጣላሉ ትዳር ያፈርሳሉ ቤት ይበትናሉ። ግን ልጅ ባዮሎጂካሊ ብቻ የወለድነው ልጅ አይደለም እናሳድገው። ልጅ ባዮሎጂካሊ ያልወለድናቸውን ልጆች ከማደጉ አምጥተን ማሳደግ እንችላለን። ይሄ እውነት ነው። ይሄ መቀበል መልመድ መቻል አለበት። በቃ ማለት ባዮሎጂካሊ ልንወልድ ካልቻልን ሁለተኛው አማራጭ ትዳራችንን ቤታችንን ከመበተን ይልቅ ያ አንድ መርዳት እኮ ነው ማገዝ እኮ ነው የሰውን መለወጥ እኮ ነው ማገዝ ነው። ስለዚህ የአሳዳጊ ተቋማትን እንጎብኝ እስቲ። ስንት በቀናት እድሜው ውስጥ ያሉ ህፃናቶች እኮ አሉ ወላጆቻቸውን የማያውቁ ትተዋቸው ይሉ። አይ አሌክስ ይሄን ጥያቄ እንዶ ለሷራሶ በታመጣው ኦኬ ለምሳሌ ወልደ ሀምጣ የምትለው ልጅ አለ ለምሳሌ ወልደ ቢያመጣ ኖሮ እሺ እሱ የወለደው ልጅ ሊሆን ይችላል እሷ ግን ባዮሎጂካሊ እናት አይደለችም። ግን እንደዛ ከመሆን ይሄኛው አልመጣልሽ ምክንያቱም ያው ከተማ ውስጥ ነው ያለሽው ምልሽ ያው ብዙ ቢሮ ውስጥ ወጥኝ ማቹድ ይሁንሽ ሴት ነሽ ምልሽ በትምህርት ውስጥ ያለሽ ስለሆንሽ ይሄኛው ነገር እንደገና ማስተርስ ዲግሪ ባለው አዎ አሱን ስለማቀም ጭምር ነው ገባ ያው ዲቭሎፕመንት ማለት ስለፈለኩ ነው መልስ ላልፈለኩኝ ነውና ግን ይሄኛው መንገድ እንዴት አልተመለከተሽም ነው ወልደህና ከሚለው ምክንያቱም አሁን ከሱ ይልቅ ይሄኛው ብዙ እየተመረጠ ያለው የተረጋጋ ትዳር ለማምጣት አዶፕሽን የሚለውን አሁን እንግዲህ አሌክስ ይያልሽ የነበረው እንደ አማራጭ ወሰደ የነበረው እንትን ነው። አሁን አንቺ የምትዩ ነገሮች ግን ቀደም በነበረው ሁኔታ ላይ በትዳር ውስጥ እንዲቆዩ ተብሎ ሴቶችም ራሳቸው ገባች ከወለዱ በኋላ ተጽኖ ስምል አንድ ቃል ስለገባች ብቻ ተጽኖ ስገብታ ልጇን ራሱ ያለ ፍላጎቷም እንደወሰደባት ያው ባል ካሉለችለት ሚስቱ ጋር እንዲያሳድግ የመደረግ ሁኔታ ነበር። ግን ከዛ ይልቅ አሁን ይሄኛው አዶፕሽን የሚለውን ነገር አላሰብሽውም ለምን አልመረጥሽው? ማሰብ ብቻ አይደለም በቢሮ ደረጃ ይመከሩኝም ሰዎች ነበር። እንደገና ደግሞ የሱም ጓደኛለች ሳይካትሪስት ነኝ የምትል አንድ ጓደኛለች ሴት ጓደኛ እና እሷም ወሰጂ ብላኛለች። ነገር ግን አሁን በዘር ይቀርበ የኔ ጭንቅላት ያሰበው በዘር ይቀርበ የሱን ዘር ሆነ ሰው መፈለጊ ነው እንግዲህ በኔ ቤት ይሄን ነው ይፈልኩት በኔ ጭንቅላት ይሄን ነው ያሰብኩትና ለሱ ይቀርበ። ምክንያቱም እኔ እናትነቱ ስላለ ሴትነቱም ስላለ እቀበላለሁ ምንም ቢመጣ። እንደገና ደግሞ በኔ ነው ችግሩ የተፈጠረው። ስለዚህ እሱ ቢያመጣልኝ እሱን እንደወደድኩት የሱን ዘር እንዳሳድግ የሱ የሆነውን ዘር እንዳሳድግ ነው እኔ ምርጫ ያርጌ ይሄንን እንትን እንጂ ወሰጂ ያለኝ ብዙ ሰው አለ በቢሮም ደረጃ በጓደኛውም ደረጃ ተለምኛለሁ። እሷ ኤንጆ ውስጥ ነበር የምትሰራው አሁን ኤንጆ የለም እዛ ውስጥ ነበር ከነዛ ልጆች መካከል ላምጣለሽ ነይና በህጋዊ ፈርመሽ ሰጂ ምንም ትለይ ነበርና አዶፕሽኑን ያልፈልኩት ለዛ ነው።
كسو بميل لسو كالش راو غير ساونم لسو ما سطش ما لا متاش ملتن بقى انشو غير قواچش نو بلش ني زكاش ما اي اتنغغران بيت اسوف قالين انا بمسرتوني اسو زمتهنيا تلقو شكر مننو ان نغغر بلا انكون تربيزا لاي قوتش بلا لتنغغر ستل بدك بلو ميوطا سو بتفطرو نغغر ايود زمنو مننتهولم ما اتاق ما ساونم ما اتاق እሺ አለ ሲቀጥል ማንተ እንዳልከው እንግዲህ የሷ የዋህነት በሚለው ነው ስለዚህ ነው ስለዚህ መልካም ነው ያለፈ የዋህነት ነው ታዲያ ሌሎች ግን ይሄን የምትሰሙ አድማጮች ግን እነቴን ነው በጣም እየተዋደዱ የሚለያዩ ሰዎች ታሪክን አቃለው እየተዋደዱ የተለያዩንም ሰዎችን ታሪክ አቃለው ልጅ ባለመወለድ ምክንያት ከዛ በተቃራኒው ደግሞ ልጅ ወልዶ የሚክዱ ያው ታቃላችሁ እዚህ ወርቅ ማድ ስንት ታሪክ እንደቀረበና ክደው ምርር የሚያደርጉን ሰዎች አሉ እዚህ እናቀርባቸውና ግን ልጅ ሲጀምር ልጆቻችን እኮ ከፈጣሪ በጊዜው መልኩ የተሰጡናቸው የኛ እኮ አለ የኔ ልጅ ለምሳሌ የኔ ልጅ እኮ አለ በኢትዮጵያ ህዝብ ልጅ ነው በቃ እኔ በኃላፊነት እስካለሁ ድረስ አሳድጋለሁ አስተምራለሁ እስካለሁ ድረስ ግን ከሌለው የኢትዮጵያ ህዝብ ነው ስለዚህ በኃላፊነት ኮንትራክት ጊዜ ነው ያለው ስለዚህ ይሄንን ደግሞ ባዮሎጂካሊ ማድረግ ካልቻለን በጣም በማደጉ ስም ልጆችን ማሳደግ እንችላለን ይሁት በጣም ብዙ ብዙ አሉ ብዙ ጎብኙ እስቲ ዞር ዞር ይያላችሁ ባካችሁ በእውነት በጣም ብዙ ወላጅም ይፈልጉ እናትም ይፈልጉ ጻናት አባትም ይፈልጉ ጻናቶች አሉ በህጋዊ መልኩ በህጋዊ መንገድ በቀልክ እንደ ልጃችን አርገን ማሳደግ እንችላለን የመንግስትም አሁን ደግሞ ያበረታታ ያለው በተለይ በሀገር ውስጥ ያገር ውስጥ አው አድራፍት በሚደረጉበት ሁኔታ ነውና ያ በጣም በጣም የከፉ ችግሮች ናቸው እንግዲህ ያለፉት እዚህ ላይ እንደው እናውራበት አው እናውራበት አብዲ እቺ ጉዳይ አው መበረታታት ያለበት በሀገር ውስጥ ነው መሆን ያለበት ብዬ ነው ማስበው ምክንያቱም በውጪ ለምሳሌ የውጪ ኤንጂኦዎች ነበሩ ከዚህ በፊት እንግዲህ አሁን የተዘጉ ይሄ ዛሬም ድረስ ሰዎች መጥተው ያለቅሳሉኛ ጋር ዛሬም ድረስ ልጅ የጠፋብኝ ምን አለ ያኔ ባልሰጣዋቸው ኖሮ ይያሉ ማለት ነው እና ልጆቻችንን በዚህ በአዶፕሽን መልኩ ወደውጪ ሲሄዱ እኔ በርግጠኛ አንድ ነገር መናገር ይችላል አሁን ቀደም እንግዲህ በጣም ጥሩ ሰው ብዙ ነው መልካም የማያደርጉን ጥቂት ናቸው ይያሉ አይደል በአዶፕሽን ይሄዱ ጻናት ወላጆቻቸውን የማወቅ እድላቸው 0.00% 0.01% ለሁለት ወር ለሶስት ወር ፎቶ ይልካሉ ምን ነው ከንግ ማስረጃ አለን ኮኛ ለሁለት ለሶስት ወር ፎቶ ይልካሉ ከዛ በኋላ እምጥግቡ ስምጥ አይታወቅም ልጆቹን በፈለጉት መልኩ ቀርጸው ስለወላጆቻቸው በጣም አንድ ታሪክ አለ መጥቶ ይነገረን እኔ አሁን ለምሳሌ እናት አትፈልግም አባትም አይፈልግም ወርወረው ጥለው ነውኛ መተን ያሳደግነ ያሉት ልጅ እኮ መጥቶ ነግሮናል ቢሮ ቁጭ አርጎ አሌክስ እነዚህ እኮ ለደህና ነው ይቻላል ምናልባት እንግዲህ ስመጣ ታፈልግ ስለ ሀገርም ጭምር ስለ ሀገር ሚነግሯቸው ነገር በጣም መጥፎ የሆነ ነገር ከባህል ከእምነት ውጪ በሆነ መልኩ ነው ልጆቻችን ሄደው እዛ ቦታ የሚያድጉትና በኋላ ከመጸጸት አሁን ላይ የተሻለ ወሰኔ መውሰን አንድ አማራጭ ነው ለተኛ ግን ይሄ የመንግስት ብቻ ኃላፊነት አለ በነገራችን መንግስት ያበረታታ ነው ሀገር ውስጥ ባሉ አዶፕሽን ሴንተሮች እንዲበዙ ይሄ በግል ያሉ ባለሀብቶች ምኖች በደንብ እዚ ዘርፍ ላይ መስራት መቻል አለባቸው በቃ ጻናቶች ተወልደው ወላጅ ከሌላቸው እዚሁ ኢትዮጵያዊ በሆነ ማንነት ኢትዮጵያዊ በሆነ ስብዕና ተገምተው እንዲያድጉ እዚህ ያሉትን ነገር መደገፍ መቻል አለብንና ከዛን ጻርብ ነው ኩሳኔ የምትለው እንግዲህ በመንግስት በኩል ይሄ ነገር መቆሙና አንድ ወቅት ኮኛው መመለህ አንድ ለኤንጂኦ ቅርብ የነበረ እንግዲህ አርክማዳች ላይ ነበር አንስ የሰራው ባለሙያ ነበር እንግዲህ አከሪ ማለት አስፈልጊ አይደለም አንድ አንዴ ኮአሜሪካን ነው ለህል ከሁሉ ልጅ እኮ ታይላንድ ልታገኝ ይችላል አለ ይታገባ ከዚህ ፋይሉ ይነገርህ ያለው ይሄ ልጅ አሜሪካ ነገር መኖሩን ነው አሁን አንድ ቀድም ያልከ የነበረው ግን ምናልባት በተሻለ ሁኔታ ሊኖር ይችላል ልጆቹ እኮ አንድ አንዴ ከዚህ ሀገር ሄዱ የተባሉበትም አገርም ላይ ኖርም ይችላሉ ታይላንድ ስትባል ደግሞ እዛ ቦታ ላይ እንግዲህ ልጆች ለምን ለሚሄዱ እንደሚችሉ እንግዲህ እዚህ ቦታ ላይ ማውራቱ አስፈልጊ አይደለም አቅ ነው ግልጽ ነው አረ እንደው ቢነገር ቢጥንቃቄ ቢወስዱ በጥሩ ወደፊት ግን እዚህ ላይ ፕሮግራም ስለምንሰራ በዛ በቀጠሮ እንያዘውና የባል ታሪካችንንም ጊዜ ላለመውሰድ የተወሰኑ ያገር ድርጅቶችን መልእክት እንስማና ተመልሰን እንገናኝ ነው የሚሆነው ይሁን እንግዲህ በአምላኬ ፊት ያገባሁት ባሌ ህይወቴን ባልፈለኩት መልኩ እንድመራው ያስገደደኝ ነው ያለችን ነው የምትገኘው እንግዲህ ተውቃቸውን የነበሩት ሁኔታዎች ገልጻልን ነበርና በተለይ ደግሞ የብዙዎች ችግርና ጥያቄ የሚሆነው በትዳር መካከል ትዳር ከተመሰረተ በኋላ
بيولوجيكالي وين بتفطر أي بهونة ملكو تفطر أي بهونة منجد لج مولد بالشالن جيزي منو سنة شو ساني وتشنجدي بتلاقيان دنيا ونوجان ميجو دوسيونو نعل ممكن ياتهم عندهم لمسالي ملئت ليون شلال مرجع وسانيو بق ما تولد كونة ما ملئت نو مشالو ميلو مرجع أشي وسنالو كالهونم دعمو عندي كمل ملئتهم كالهونا دعمو عون لك لمسالي رزاريون بالثاري كاتشين داك أربعة تشوينة أوفر وتشي كربونا ولدهم تي ولدهم تا باي زوي عند ولدهم تا ميلون زاريان شيء سيتسلونش أنا سانونجي ولدهم أمتي يالو بال وندوتشن دالو أكالوني يجينا ولجينا أمتي يالو وندوتشن دالو ما كالوني ألو بولتهم بكلنو لما لتفلكينه نا ينان تنجدي من الوقت ي ganyaw neger keferrese bohala yenante tedar ketegemserete bohala na lemoledish staragagchi ihin hasab aqirbeshlet nebere ngidi hasab ikebelo ikebelo irgitenya batunyim maletno bergit skawun ballo neger ketelayachu bal yallo neger attaqim keza befit kin ballo neger lij mi ballo neger yeqadmo yenebero ndone nji lela dis lij mi ball neger wede hiwetu ndalgeba تكش كن عند يبزوش تشجر الناس أو عندش مقاس لقى التمش عندي شيء ما فتاد يما برسا بجانا ما تولد كون بقلونات قال بقال إن قالات وش بزوش تكمله لبزو سووش يا مورال يا إمرو مسبر مكنا ياتي يوم سووش ناق قالوا عندش ده زين نقدر قد مشال بياس سوال ولا رز قو كقول ربي ثنبر نو مش عندش لا بتلاقي قول ربي تستني منم ما اینه تنگ سکاسی هم برابری. بهت آمیت گرل کنم بذار. بهت آم. برزگ چینو کامه دا. بذی گوته. سالف بگرویی آبی سر بگنیل. سو تا سگا و. بگه. میچرشلی لان سود درون سات آچو بگه. یان نساینو تلا چون دار لیا وکوتی. نکپار نو. مسرابیتم سات گوا اندیا گپاشا تولج مندی. همی پال نگرال. ولی چین چین دی ترارو سالین دلشو. لمن تقولي ليش؟ فاينانشال منام نمت تجاري ونقرا لندي منام يقولي ليش؟ تبيش صبره؟ أو عندنا هني نايي، عندنا نايي بقى خذابيري فكر ده ونقرا هونال. هم بيتشالني يالله تين قدا مستنا وما لتشلالو بيروس جاوا بتشانو سووتش ما جينونجي بيتي وسط بتشينو مكملة. بقى النزاني الكون اللي جوتش النزال الكون بيت سووتش ساعيني بتشانونجي ناتي بيتون قرايد. بيتوشي كارالك كلاكل، بيت سبي كارالك كلاكل. أو سويش إنك دي كذي تمارونين ملو هولم، سبلاً من نور غورا وقال، وقال يسبرال قال يا كمال، مالت عندي سو لما سالي قالوا لي دبته بقى مكنياتي نورال، بقونا تفت رأي مكنياتي نوري شلال، بقى براسوليون شلال، مولد سايشيل كارتوليون شلال، عقبتها هون إني عصب كنت أنتش عم مست هني، ده أنتش عقباش ده طول جمدي من سبال، لبش مني علي سبرن دم ميشل عصب كنت. ودش على الفكر دش على اللهم برقت هنا قريب بزوت روسا وتشارلو هيدو قدام سيدو قدر لي أزلو اللهال مرة ساتلج مرة ساتلج بتأمس تجنة كبيت وهيجي ما مشو باتلج إذا سفر وصلنا برج بس سفر وصل ما لسنا لاني هيدا يا أبا كيروس بيتا كريستيان قدر تازلالج لا قوات دنيا يبلا لم يسأل زلوات كاهن تنقرنا كلت توندش لجوج شالوات كذا وفيت كذا ولا لاني هيدا قدل تازلالج عندو بسور ستقولين هونا كيروس بلا هيدا تازلالج ستازل من ثاني يرقزة جوسا يرقزة جوجو جوجو توندش ناتو الناس هيت بيهونو لانش عندو نساتش نبير نيلج كرست الناس ينسو من بير واسر قومي كرست الناس نسو هاتو نيلي نزال جوج عزوش بنقراش لي ني تسفال كورتم باملك تسفال كورتم مرل ياو زيابير كورتم تسفال كورتم كن انتو اني اهون تتمالش لي ودا اهون كاديك اوش بوها لانجدي بتقام جيك من كوراتشو من وداتشو اباتاتشن استاماراتشن اني ما بكا بتقام اني القالي اللي سلام اقابي عديس شاتو على ما يولي مقلز قالاتي اللي منا ساختون از که بچه آلوین از دیگر آنها دی متر عتیل بچه تو یکی چالی بزوش تو یکی مثل هونه بیاس ولو که بند بندزی به امنت قوامت گابچو چی فت ارونا که زابو حالا
በዛ ውስጥ የሚያልፉ ባለ ትዳሮች የሚሰቃዩባቸው ብዙ ጥያቄዎች ይኖራሉ ይያስባሉ። እነዛን ጥያቄዎች ማነሳላቸው ነው የሚሆነው። ግን ወደናንተ ለምጣና አሁን በቤተክርስቲያን የገባችሁትን ጋብቻ አላፈረሳችሁ? አላፈረሰ። ከተለያያችሁ ግን ሲጊዜው ናችኋል? ያው በቤት ውስጥ መለያየቱ አለ፣ መራራቁ እንዲሁ መራራቁ አለ። አሁንም ደግሞ እኔ ለብቻዬ እሱ ለብቻው ነው የምናድረው። ያው ከሴትነቴ አንፃር የገጠመኝ ችግር የለም እግዚአብሔር ይመስገን። ምን ያህል ጊዜ ሆነ ጊዜው ከተለያያችሁ? አሁን እንግዲህ 9 ወር አካባቢ 10 ወር 10 ወር ተገናኝታችሁ አጣቁ? አናቅም። ያለበትንም ሁኔታ አላቅም፣ ያለሁበትንም ሁኔታ እኔ እንጃ። ምናልባት እሱ አሰስ ሊያደርግ ይችላል። አንቺ ግን እኔ ግን ዞር ብዬ አይቻላቅም። ምናልባት ዘመዶቹ ጋር በስተቀር ይደውል ነበር። ይሄ የመጨረሻው ጉዳይ ምንድነው? ለምሳሌ ለመለያየታችን እዚህ ለመድረሳችን ይሄ ነው ምክንያቱ የምትዩና የምትነግሪኝ ነገር አለ? እኔ አለም ወለዴ ነው ማለት። በቃ አለም ወለድሽ? አለም ወለዴ ነው። እሱ ግን ከመሬት ተነስቶ ነው ጣለኝ። በቃ ምክንያቱ ምን ይሆናል ብለ ተገምታለህ አንተ? በመሰረቱ እኔ መጋቢ ሐዲስ በመጋበዛቸው በጣም ነው እድለኛ ነኝ። በቃ እኔ እድለኛ ነኝ። ስለእውነት ቤተክርስቲያን ሄጄ አባቶች ያጣውትን መልስ ማግኘት የራሱ እዚህ ጋር አንድ ትልቅ ነገር ነው። አቁሩኝ ኦሪ ጨርሽ ኦሪ አቁሩኝ። ከዚህ በኋላም ህይወቴ በቁርባን እንዲቀጥል አድርጉኝ ያልኩትኝ ሄጄ አውደ ምህረቱን የጠየቁትኝ ቤተክርስቲያኗን የጠየቁት እስከ አስተዳዳሪ ድረስ ደርሻለሁ። አባቶች ቀርተው የሰውን ነገር ተው እኔ ያልኩትን ወስደው ይነግሩታል። እሱ ያለውን አምጥተው ይነግሩኛል። በቃ አይሆንም ነው የሚሉኝ። አንዳንዱ ደግሞ ጭራሽ እሱ ያላቸውንም ነገር አይናገሩ። ውይ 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 በቃ ተይው፣ እንደዚህ አይነት ሰው ከማቆምሽ ተይው። ምን እንደሚላቸው አላውቅም፣ ማቀው ነገር የለም። ግን በቃ ከቻለች የፈለገችውን ነገር ትወሰድ፣ እኔ ግን ማየት ሁላ አልፈልግም ይላል። እኔ ደግሞ ስደውልለት ህጋዊ በሆነ መልኩ የምትፈልጊውን ነገር በሙሉ ፈርመሽ ውሰጂ፣ ፈርሚና ውሰጂ፣ ከአንቺ ጋር ግን አንድ የሚያደርገን ነገር የለም። እሺ መለሳለሁ ወደ አንቺ። አሁን እንግዲህ ስልክ መስመራችን ላይ እጅግ የምናከብራቸው የምንወዳቸው አባታችን፣ አስተማሪያችን፣ መካሪያችን መጋቢ ሐዲስ እሸቱ አለማየሁ አሉ። መጋቢ እንዴት ዋሉልኝ? እግዚአብሔር ይመስገን። እንዴት ዋላችሁ? እግዚአብሔር ይመስገን። ሁሉ ሰላም ይክበር ይመስገን እግዚአብሔር። አሜን አሜን። እንግዲህ በጣም አመሰግናለሁ። ያው እርቅ ማዳችን ላይ ያው ቤተሰብ ስለሆኑ ያው በማንኛውም ጊዜ ለሚኖረኝ ጥያቄ ስደውል መልካም ምላሽ ስለሚሰጡኝ በአድማጮቼ ስም፣ በፋና ብሮድካስቲንግ ኮርፖሬት ስም፣ በራሴም ስም ከልብ አመሰግናለሁ። እድሜና ጤና እንዲሰጥልኝ እመኛለሁ መጋቢ። እኔም አመሰግናለሁ። ማህበረሰብ ከሚቀረጽባቸው ከሚሰራባቸው ፕሮግራሞች አንዱ ትዳር ካልተስተካከለ ሰፈር፣ መንደር፣ ሀገር፣ አህጉር፣ ዓለም ጭምር ይበጠበጣል። እንደምታውቀው የትዳር ስምረት የፖለቲካ ስክነት ያመጣል፣ የኢኮኖሚ መረጋጋት ያመጣል፣ የማህበረሰብ ስምምነት ያመጣል። የብዙ ነገሮች መሰረት ነው ብዬ ስለማስብ እና ፕሮግራማችን በዛ ጉዳይ ጥሩ ስራ እየሰራ ነው ብዬ ስለማስብ በደወልክልኝ ቁጥር ካለሁኝና አንገብጋቢ ፕሮግራም ላይ ካልሆንኩኝ እምቢ ብዬ አላውቅም። አውቃለሁ መጋቢ፣ አመሰግናለሁ። እንደው የመጀመሪያ ጥያቄ ምንድን ነው? ብዙ ሰዎች እንግዲህ ቤተ እምነት በቤተ ክርስቲያናችን ለምሳሌ እንደኛ እንደ ኦርቶዶክስ በቤተ ክርስቲያን ጋብቻን ይፈጽማሉ። መስፈርቱ ምንድን ነው ማለት አሁን ለምሳሌ የዛሬ ባለ ታሪኬ ጉዳይ ምንድን ነው? ከዚህ በፊት ልጅ የነበረው ጋብቻ ከነበረው ሰው ጋር ከዛ በኋላ ግን ያንን ጋብቻ በፍቺ ካጠናቀቀ ሰው ጋር ጋብቻ ፈጽማለች በቤተ ክርስቲያን እና ከዛ በኋላ ፈጽመው እንግዲህ ለ8 ዓመታት ያክል አብረው ነበሩ። በዚህ በ8 ዓመታት ውስጥ እንግዲህ በተፈጥሯዊ በሆነ መልኩ ልጅ መውለድ አልቻለችም እስካሁን ድረስ ማለት ነው። ይሄ ነገር እንግዲህ አላግባባቸውም። በዛ መሃል እንግዲህ በተለይ ደግሞ ይሄ አልጋ መለየቱ ነበር፣ አብሮ አለመኖሩ ነበረ፣ መለያየቱ መጋጨቱ ነበረ። ከዛ በኋላ አሁን ደግሞ ቁርጥ ባለ ሁኔታ እንግዲህ ቢያንስ ለመጨረሻዎቹ 9 የዛሬ 9 ወር አካባቢ ነው እንግዲህ በአካል እንኳን የተገናኙት ቶታሊ የት አለች እሷ የት አለ እሱ የሚለውን ነገር አያውቁትምና በመሃል ደግሞ ከሷም ጋር ሳወራም የነገረችኝ ነገሮች ምንድናቸው
ሄጂ እንኳን ይሄ ቤተክርስቲያን የሆነውን ነገር ማድረግ ፈልጋለሁ ለምሳሌ ቁርባኑን ምንን ፈልጋለሁኝ ግን ያንን ማደርግባቸው ነገሮች እድሎችን አላገኘሁኝም ይያልቺ ነበርና ምንድነው መደረግ ያለባቸው ነገሮች ለምሳሌ ለማግባት መስፈርቶቹ ምንድናቸው በጣም ጥሩ ጥያቄ ነው እግዚአብሔር ይስጥልን ወደ የሷን ጉዳይ ከመለስ የበፊት ቀደም እንዳልከው አዎ በጥቅሉ አንዲት ክርስቲያን ወይም አንድ ክርስቲያን በጋብቻ ለመወሰን መስፈርቱ ምንድነው ለሚለው ሁለት ነገሮች ናቸው መንፈሳዊና ቁሳዊ ዝግጅት ይደረጋል ቁሳዊ ዝግጅት የሚባለው መንፈሳዊ ቁሳዊን አካራዊ ልንለው እንችላለን ሶስት ልናደርገው እንችላለን ቁሳዊ ማለት ይሄ ከማንጃሽካ ጀምሮ ለመኖር የሚያስፈልገው ነገር ማለት ነው መንፈሳዊ ማለት ደግሞ ሃይማኖታዊ ትምህርት ማለት ነው አካላዊ ማለት ደግሞ ያቺ ሴት ያወን ላካለ መጠን ድርሷል ወይ ላቅማ አዳም ላቅማ ይሆን ድርሷል የሚለው እንደ አንድ መስፈርት ይወሰዳል ይሄን ያሟሉ ሰዎች ወደ ቤተክርስቲያን በመተው በስርዓተ ቤተክርስቲያን በስርዓተ ተክሊል ጋብቻ ተፈጸመላቸዋል እንደዚህ የተፈጸመላቸው ሰዎች ቢፋቱስ የሚል ጥያቄ እነሳል ለፍች የሚያበቁ ምክንያቱ ሶስት ናቸው በሃይማኖቱ አንደኛ በሞት ከሞተባት ከሞተችበት ሁለተኛ በሃይማኖት ምክንያት መግባባት ከተሳናቸው ሶስተኛ በዝሙት ምክንያት ያለ ሶስቱ ምክንያቶች መፍታታት በጥቅሉ አይቻለም እንግዲህ በንሳ አባት በግል የሚታዩ ሌሎች ዝርዝር ጉዳዮች አብረው የማያኑ ጉዳዮች ካሉ በትምህርት በንሳ አባት እንደ ብያኔ የሚታዩ ነገሮች ኖር ይችላል ነገር ግን ብትፈታ ወይ ቢፈታ ሁለተኛ ማግባት እስከ ሶስት ድረስ ማግባት ይችላል ነገር ግን ቀድም እንዳልከው በትዳር ውስጥ መብትና ግዴታ አለ መብቱ እንግዲህ ብቻኛ አለመሆን ፈቃደ ስጋን ማሟላት ዘር መተካት ነው እግዚአብሔር እንግዲህ ጋብቻ ያስፈልገው መጀመሪያ ማዳምን ሄዋን ለአዳም ማዳም ደዋን የፈጠራቸው ለሶስት ነገሮች ናቸው ሊቃውን ታብራርቷል የመጀመሪያው ዘር ብቻኛ እንዳይሆን ነው ሁለተኛ ፈቃደ ስጋውን ተቆጣጥሮ ለመሆን እንዲመቸው ነው ሶስተኛ ዘር ለመተካት ነው ከነዚህ ውስጥ እንግዲህ ዘር መተካት ይሳካም ላይሳካም ይችላል መወለድ የጽድቅም የኃጢአትም ምልክት አይደለም ስለወለደ ጻድቅ አይደለም ስላልወለደ ኃጢአተኛም አይደለም ምናልባት በመጽሐፍ ቅዱስም ትልልቅ ሰዎች ልጅ የላቸው ወይም ደግሞ በጸሎት ቢያገኙም አንዱ በቃኝ የሆነ ልጅ የወለዱ ለምሳሌ ሳራ ይስሐቅን የወለደችው አብርሃም ያቄምና መቤታችን ነው የወለዱት ናና ኤልሳቤጥ ዮሐንስ ነው የወለዱት 50 ቢወለድ 50 ነው ጉዱ ከተባረከ ይበቃል እንደሚባለው አንዳንድ የወለዱ ከናካቱም ያልወለዱ አሉ። ምክንያቱም ቀደም እንዳልኩ መውለድ የመንግስት የለፈ ወረቀት አይደለም ልጅ ኖርም ይችላል ላይኖርም ይችላል ቢኖርም መልካም ነው ባይኖርም መልካም ነው የቁጥር የሚገባ አይደለም እንደ ክርስቲና ነው የምነግርህ ስለዚህ እነዚህ ፈተናዎች ኢኮኖሚያዊ ፈተና ሊመጣ ይችላል የገንዘብ ፈተና ሊመጣ ይችላል ልጅ የማጣት ፈተና ሊመጣ ይችላል የበሽታ ፈተና ሊመጣ ይችላል ተክሉ ላይ ራሱ በሚፈጸሙ ስርዓት ላይ ሰነፈች ብዬ ደረቀች ብዬ መከነች ደረቀች ማለት ልጅ መውለድ ጣባዋ ደረቅ ቢሆን ማለት ኃይለኛ ብትሆን ማለት ነው ደረቅ ማለት የመውለድ ተሰናን ማለት አይደለም ደረቀ ጣባዋ ቢከፋ ጣባዋን ታገሳለሁ በሽታዋ ጤንነቷ ቢታጎል በሽታ አስተማተ በጤንነቷም በህመሟም በሐዘኗም በደስታዋም በዚህ ሁሉ ከጎኗ ሆናል ወሮ ካለ የሚገባ ስለዚህ ወደ ጋብቻው ስንገባ ከምንገባቸው ቃል ኪዳኖች መካከል አንዱ ልጅ ቢወለድም ባይወለድም ጤንነት ቢቀጥልም ባይቀጥልም ኢኮኖሚያዊ ጉዳዮችም ቢሳኩም ባይሳኩም እስከ መቃብር ድረስ ነው እንግዲህ መብትና ግዴታ ማለት ይሄ ነው እና በህታችን የገጠማት ፈተና የሚመስለኝ እንግዲህ ልጁ በነገራችን ላይ ይኸውልህ አንዱ ችግር ሌሎች ችግሮች ጎትቶ ይዞ ይመጣል ለምሳሌ ይኸውልህ እኔ በዛ ብዙ ስለማማከር ስለማቀው ይሄንም ነገርኝ ለምሳሌ ሁለት ሃይማኖት ያላቸው ሰዎች ይፋቀሩና አብሮ መኖር ይጀምራሉ አብሮ መኖር ሲጀምሩ የፍቅር ጊዜ አይታወቃቸውም በቃ እሷም ሃይማኖት ትዘለጥም እሱም ትዘለጥ ኋላ የቆዩ ሲመጣ ፍቅራቸው ሲሟጠጥ ሌሎች ኢኮኖሚ ችግር ሲመጡ እነዛን እንደማሸጋ የሚጠቅሙት ሃይማኖታቸው ሃይማኖቴ ድሮም ሃይማኖቴ የማይመስለው ቢል ግን ወደዛ ችግር ያመጣች ሌሎች ቁሳዊ ጉዳዮች ሌሎች ፈተናዎች ናቸው ይሄን እንግዲህ ኢትዮጵያ መቼም የጋብቻ አማካሪ ሄደን ለመመከር ኢኮኖሚ አቅምም የለንም ልምዱም የለንም እንደ ሃይማኖት ግን በየእምነት ተቋማቱ በተለይ በእኔ ባለውባት ቤተክርስቲያን እንደምታውቀው የንስሐ አባት አለ የንስሐ አባት
ينسها لجوتون كجبر سجا كفك عدد سجا جمره يكون أمي قديشون يالجا قدي جبر سجا قرينو تا أيان دان دان نجر كجبر كتلو ملوك وتر مادر يادلبت ينسها بس مكنيات مجبر دول مفتي سرال جبر على قال لمي فتر تجرم ماجد لمي فتر تجرم يكونامي تجرم يتينا تجرم لمن يوم تجرم مفتي على لوجير لمن يوم بشتا مدني على لوجير لمن يوم سبرات ጥግናት አለው እግዚአብሔር ስለዚህ የንስሐ አባታቸው ከእግዚአብሔር ጋር ያገናኛቸዋል በጸሎት ያግዛቸዋል በትምርት ያግዛቸዋል በቃል እግዚአብሔር ይሞላቸዋል ቃል እግዚአብሔር ይሞላበት ሰው ደግሞ ወጀውን ማይበሩን መቋቋም ይባላል ላይ እንደተሰራ ቤት ማለት ነው ስለዚህ ይሄን ከመለስኩልህ አላቀም ይሄን አዎ እቺን እንደው እቺን ጥያቄ ላንሳ እንደው ለምሳሌ በቤተክርስቲያን የተጋቡ ሁለት ባልና ሚስት አሉ እንበል ከዛ በኋላ ወይ ባል መውለድ አልቻለም ወይ ሚስት መውለድ አልቻለች ምን እንበል ይሄን ነገር ያረጋገጡት እንግዲህ ከጋብቻው በኋላ ከሆነ ያ መውለድ የሚችለው ሰው ይሄን ጋብቻ ማፍረስ ይችላል? አይችልም። በፍጹም አይችልም። አራት ነጥብ ነው የምነግረው። በፍጹም ቃል ኪዳን ሲገባ እኮ በኦርቶዶክስ በእግዚአብሔር ፊትና በኦርቶዶክሳዊት ጉባኤ ፊት ቆሜ ይላል። ተክሪል ቃል ኪዳን ሲገባ ምንድነው የሚለው? ሰነፈች ስንፍና ቢኖራት ሙያ ባይኖራት ወጥ መስራት እንጀራ መጋገር ቤት መጥረግ ልብስ ማጠብ ስራ መስራት ቢያቀታት እንኳን ሰራተኛ አይደለም ያገበየ ሰው ማውቃ አንዳንዱ አባወራ በሰራተኛ በሚስት መካከል ቀይ መስመር ማስመር አይችል ሚስት ያገበው ፓስተር ልትቀቅል ካለች ልትጣጥ ቤት ልትጠጥ የሚመስለዋል ሰነፈች ነው ሁለተኛ ደረቀች ነው ማለት ነው ጣባያው ቢከፋ ሊታገሳት ምክንያቱም እሱን ግዴታ በሚገርም ነገር ኤፌሶን 5 ከቁጥር 21 ጀምሮ ሐዋርያው ቅዱስ ጳውሎስ በሚገባ ተናግሮታል ይሄ ሴቶች ለባሎቻቸው ተገዙ ቤተክርስቲያን ለክርስቶስ እንደምትገዛ ባሎች ሚስቶቻቸው ውደዱ ክርስቶስ ቤተክርስቲያን እንደሚወዳት አለና ክርስቶስ ለቤተክርስቲያን ምንድነው ያደረገላት እጅግሩን ተቸነከረላት ተገረፈላት አሞት ቆምጣጤ ተጣለ ያን ሁሉ መከራ ተቀበለላት ስለዚህ ባሎች ለሚስቶቻቸው ክርስቶስ ለቤተክርስቲያን እንደከፈለው ዋጋ አይነት ከፈሉላቸው ቆሰሉላቸው ታመሙላቸው ተሸከሟቸው ለምሳሌ አብርሃም ባል ነው እኔ ሁሉ ጊዜ እንደምለው ባል በወንድነት ወንድ ሁሉ ባል አይደለም ባል ወንድ ቢሆንም ወንድ ሁሉ ባል ሊሆን አይችልም ነው ትልል አብርሃም ግን ወንድም ነው ባልም ነው ልክ መቶ አለቃ ገሌ እንደሚባለው ባል ገሌ የማዕረግ ስም ነው ስለዚህ ሳራ ልጅ አልነበራትም እስከ 90 አመት አድረስ በአንድ ጊዜ ከፋት ነበር ሲከፋት ያብርሃምን የሳራን ድካሟን ችግሯን የተቋቋመላት ፈተናውን የተቋቋመላት አብርሃም ነው ስለዚህ በምንም ተአምር በልጅ አጣው ተብሎ መፍታት እንደውም መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 10 ላይ ምን ይላል? ህልቃና ማን ነው? ሐና የሳሙኤልነት ልጅ አልነበረም። እና ብዙ ጊዜ ቤተ መቅደስ ይሄድ ስታዝን ስትጥርስ ታለቀስ ያያት ነበርና ስትከፋ ሲያት አንድ ቀን ምን አላት? ህልቃና ባሏ ማለት ነው እየይሰኪኑ አነ እማስር ትውሉድ ሚስቴ ሆይ ባለቤቴ ሆይ እግዚአብሔር ቤት ነው ያለ ነው መስዋዕቱን በብሉይ ኪዳን ነውና የተዘጋጀው መስዋዕት ቢ መስዋዕቱን አቅርቢ ተደሰች አመስግኝ እኔ ከአስር ልጆች አልበልጥብሽም ወይ ነው የሚለው መጽሐፍ ባል ልጅን መተካት አለበት ሚስት ልጅን መተካት አለበት እንደገና ደግሞ ከልጅም ከባልም ከልጅ ከልጆች ከአስር ልጅ ልክ እግዚአብሔር አለ ብሎ ማመን ያስፈልጋል ስጋውን በልተው ደሙን ጠጥተው ወስወላቸው ሞቶላቸው ተሰቅሎላቸው ግልጅ እኮ መንግስተ ሰማያት ነው ያወርድ እንኳን የመንግስተ ሰማያት የቀበሌ ቤት እንዳያሰጠ ልጅ እኮ ኢየሱስ ክርስቶስ ግን ከልጅ በልጦ መንግስተ ሰማያት ነው ያወርድ ገነትን ይሰጣል ስጋውን አብልቷል ደሙን አጠጥቷል ያን ሁሉ ዋጋ ከፍሏል ስለዚህ ልጅ አጣው ተብሎ መፋታት በፍጹም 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 አይቻልም እሺ ሌላው የመጨረሻ ጥያቄ መጋቢ እንደው ከዚህም ጋር ታሪክ ጋር ስለሚያያዝ ብዬ ነው አሁን እሷን ባል ታሪካችን እንደነገረችኝ ከሆነ አሁን ሲጠሩት ለምሳሌ ሽማግሌዎችም ሲቀመጡ የሰፈር ሽማግሌዎችም ሲቀመጡ የሚያቁትም ሰዎች ሲጠሩት በጣም ይርቃል ኢቭን በቤተክርስቲያንም ሲሄድ በቃ ስልካ እንትና አይልም አይመልስም አያነሳም ወይም ይመጣል ብሎ ይሄዳል ሚል ነገርና አንስታልኝ ነበርና ልክ በዚህ በተመሰየ መልኩ ሌሎች ሰዎችም ከዚህ በፊት የገጠሙኝ ባል ታሪኮችም ነበሩና አንደኛ ወገን ያለ መገኘት ነገርና ይቻላል ያለ መገኘት ወይም ደግሞ እንደዚህ አልገኝም የሚሉትን ሰዎች ምንድነው ማድረግ የሚቻለው አይቻለም በመጀመሪያ ደረጃ ስጋው ደግሞ መቀበል ማለት የጽርቅ መድምደሚያ ማለት አይደለም የበቃ ጥያቄዎቻቸው ተደምድመዋል
فتنا وشاش كله على كوان ليك وشاش كله تمل سوال لو وشاش كله حب سوال ما له تاريخ لكن يا جالو شغل منه بس لو دمو يقابلو يتقبلوا في زمرة للسبكان اللي بالال حزام وهلا كل تاني عند سجاون دمو تقبلوا سوون تاجر في تبارو يمس كل تاني بيشتري متو خن سبنا سر أي جناي أي مارو يجزي أمريكا ده تدارم وانا لنك لمن يوم بوتا يقدر يمولا يتتأمل معك يتبلش يستغكلا أبا يكافى وند بينور بق على جزير يمرد أبا يكافى بق على جزير تمر بتمر تمرد لذي عوني هسه أنت على جيني من ميلوني على كاتش مولا تون مانتني عوني أنا كنت نقري من على بعدين قلت لبوب تامر وقش شفته شو ما قلوش بارو بات على جيني خاله الناس سجاك كتاجين ثارك كلهم كثارك كثارك كوني عبر ينورانو عبر ينور دم على فل جيم نملك بعدين ليه كلا لا لذي يعني بتلي بس لو هذا متعبتو بهيمانو تعبتو قال جبتو سيال جبو إخبار بلنيا جبون قال كده سافر بلنيا إنيان قال كده بنافر واجن كفل بتر النتيجة كبتر تلازم مراك عايشانم شو ما قلت لك ما بتعرف كاش ما قلت لك تنيني ما مكرو كاش ما قلت لك ما مرانا على دوبي تكلم يوينجل ما مرانا على دوبي تصرفون كهاتيات ونوتون كهاستة لجيتو يمياستمرو የእግዚአብሔር ቃል ምን እንደሚል የሚያስተምሩ ያብርሃምና የሳራ ያናና የልቃና የያቄምና የአና የኤልሳቤጥና የዘካርያስ የሌሎችም እናቶቻችን በትዳራቸው ተፈትነው ያለፉ ልጅ ማጣት ምን ማለት እንደሆነ ልጅ ማግኘት ምን ማለት እንደሆነ ድህነት ምን ማለት እንደሆነ አብርሃም እኮ ሚስቱን ይዞ እህቴናት ሚስት አይደለችም እስከ ማለት ድረስ መከራ ተቀብሏል እኮ በረሃብ ይፈተናል በኢኮኖሚ ዛሬ ብዙ ተዳረ እኮ በኢኮኖሚ ሲፈተን እናቃለን በኢኮኖሚ ተፋትሶች እናቃለን አዎ በደንብ በጤንነት ምክንያት የተፋትሶች እናቃለን አልፎ ተርፎ አሁን ደግሞ በፖለቲካ ያመለካከት ባለ መግባባት በዘር አለ መግባባት ምክንያት የተቃረኑ ሰዎች ይሊፋቱ ወይተፋቱ ወይሊፋቱ ያቆበቁበው ያዱሶች እናቃለን ይሄ ሁሉ በእግዚአብሔር ጋር ካለመሞላት ሃይማኖት ካለመረዳት የሚፈጠር ነው ጥሩ እንደው ሰዓት በጣም እንደርሶን እኔ አልጠግብም እርሶን አግኝቼ ይታወቃልና እንደው ግን እንደው እቺን ሳይሉ ማለፍ አልፈልግም አብዲም እንደውም አንድ ጥያቄ አለኝ ይያለኝ ነበር ከዛ በፊት ግን እንደው ይሄን ለሚሰሙ ባለ ትዳሮች ትዳር ውስጥ ላሉ በእምነት ተቋማትም የተጋቡአሉ በኖርማል በመዘጋጃም የለተጋቡት ይሁን ብቻ እንደው ለኢትዮጵያም ባለ ትዳር ጥንዶች እንደው ወደ ፍቺ እንዳይሄዱ በመሐላቸው አለመግባባቶች እንኳን ቢፈጠሩ እንደው ሰከን ብለው በመነጋገር እንዲፈቱት እንደው አባታዊ መልእክቶት እንዲያስተላልፉ ፈልጋለሁ መጋቢ በጣም ጥሩ ከዚህ ጋር አብሮ ይበለሱ ሰላም ነው ወታደር ጀግናም ይባለው ምሽጉን አጥንቶ ሲይዝ ምሽጉን የለቀቀ ወታደር ወደ ሜዳ ይወጣል ሜዳ ላይ ያለው ወታደር ደግሞ በስማይ ለሚመጣ ቦምብ ሆነ ከመሬት ለሚተኮስ እየተጋለጠ ትዳር ምሽግ ነው ሰው ከምሽጉ ከወጣ ለተለያየ ፈተና ይጋለጣል አንደኛ ሁለተኛ ደግሞ በትዳራችን ማን ነው መስማት ያለበት አዳም እና ሔዋን እኮ ከገነት የተባረሩት በምን ምክንያት ነው ሔዋን እግዚአብሔር መጀመሪያ አዳምን ቀጥሎ እግዚአብሔርን ብቻ እንድትሰማ የተመደበላትን ጆሮ ለሰይጣን አወሰረው እኛንም ያከሰረች ሷም የተሰረች ስለዚህ በትዳራችን ውስጥ ጎረቤት ምን ይላል እናት አባት ምን ይላሉ ወንድምት ምን ይላል አይበልም ባለቤቴ ምን ይላል አልጋችን ላይ ተኝተን ልክ እኔ አልጋችን እንደ ፓርላማ እናድርገው እግዚአብሔር ራሱ አፈ ጉባኤ ሆኖ መቤታችን አፈ ጉባኤ ሆነ ከጎናችን ትገኛለች የጎደለው ይሞላል የተጣመው ይቃናል አንደኛ ሁለተኛ ደግሞ ሰይጣን ምን ያድርግ መሰለ እትዳር ውስጥ ሳለ የትዳርን መብራት ያጠፋን ውጭ አንዶን መብራት ያበራናል የኔ ትዳር እኮ ነው ስቃይ ያለበት እንጂ ይሄን ትዳር በፈታው ውጭ ብርሃን ነው ብለው እንድታመን ማለት ነው ከተፋታ በኋላ ደግሞ የውጭን ያጠፋና የቤቱን ያበራላል ወይኔ ለምን ታፋ እኔ አሁን ብዙም ማማከራቸው ሰዎች በጠብላ ያሉ ችግር ላይ ያሉ ምን ነው በተፋታውና በተገላገል ብሎ የሚመጡ አሉ እንደገና ተፋታው ደግሞ የቆዩ ሰዎች ደግሞ እንዲያን ጊዜ እንደናንተ የሚመክረን ብናገኝ እኮ እንድትዳራችን አይሆንም ነበር ያሉ ያ የተጋቡት እንዴት እንደሚፋቱ እየጠየቁ ነው የተፋቱት ደግሞ እንደገና ደግሞ እንዴት መልሶ መታረቅ እንደሚቻል እየጠየቁ ነው ስለዚህ እኔ በተለያየ ምነት ውስጥ ያላችሁ በተለያየ የኑሮ ደረጃ ያላችሁ ኢትዮጵያውያን ወንድሞች እህቶች ፍች አማራጭ አይደለም እኔ በኦርቶዶክስ ተዋህዶ ብቻ አይደለም በማንኛውም ሃይማኖት በማንኛውም ማህበረሰብ የትኛውንም ቋንቋን ነገር የትኛውንም ፖለቲካ አመለካከት ይኖር በየትኛውም የኢኮኖሚ ደረጃ እንኑር ፍች አማራጭ አይደለም ቁጭ ብሎ መነጋገር እንዴ እና ቻይናና አሜሪካ ኒኩሌር ታጥቀው ለውይይት እየተቀመጡኛ ማማሳያ እንኳን ሰው እንደነለጥ ለጥም እንደጋበዝ በውይይት ማይፈታ ችግር የለም
መካከላችን መስቀል አለ እግዚአብሔር አለ ክርስቶስ አለ መቤታችን አለች ቀና ዘገላ ሰርግ ቤት ውሃው ወደ ወንድ ለወጥ ያደረገች መቤት ከኛ ጋር ናት የነደደውን ታበርደዋለች የተቆረጠውን ትቀጥለዋለች የተበላሸውን ታስተካክ የደፈረሰን ታጠራዋለች እርግጠኛ ሆኜ ነው የምናገረው ስለዚህ እንደየ ሃይማኖታችሁ ከቀኛ ሃይማኖት ጫላችሁ እንደየ ሃይማኖታችሁ እናንተ ታቁበታላችሁ ጸልዩ በእኛ ሃይማኖት ውስጥ ያላችሁ ግን ሙና እናስተምራችሁ እንምከራችሁ እንንገራችሁ ፍቻ ማራጭ አይደለም አራት ነጥብ መፋታትን እጣላለሁ ይላል እግዚአብሔር ነው የምንጣፈው አውነት ነው ትዳርን ከመፍታት እንግዲህ ችግርን መፍታት የተሻለው አማራጭ ነው በደሙ ቤተክርስቲያናችንም ይሄንን ስለምትሰራ በጣም ደስ ይለኛል የተሟላ ትምርት አለ ለምሳሌ አሁንኛ ሰው ያልተረዳው ነገር መሰለኝ ቤተክርስቲያን ስለጋብቻ ትምርት የላትም ቤተክርስቲያን ለህፃናት ትምርት የላትም ለጎልማሶች ትምርት የላትም የሚሉ ሰዎች እነሱ ያርሰሙትን ይልልም ይመስላቸው ዋሶች አሉ አዎ አንድ ነገር ዓለም ሰገድ አልሰማውም ማለት ዓለም ሰገድ አልሰማውም ማለት ይልልም ማለት አይደለም አዎ እኔ ስላላየሁ ፀሐይ አልወጣችም አይበል ፀሐይ ወጣለች እኔ ግን ማየት አልቻልኩም ቤተክርስቲያኒቱ ስንዱ ይዘሩናት በደም የተቀመመ የተከሸነ አራፋ የከተተ የትምርት ወጥ ያላት ቤተክርስቲያን ምንም ከራችሁ እናስተምራችሁ ለመጋባት የምትፈልጉ እንዴት መጋባት እንዳለባችሁ በጋብቻው ውስጥ ያላችሁ እንዴት መኖር እንዳለባችሁ ትዳራችሁ አደጋ ላይ ወደቀ ካላችሁ ደግሞ እንዴት አደጋው መቀልበስ እንደሚቻል እንዴት አርጉ ማስተካከል እንደሚቻል ኦርቶዶክሳዊ ተዋህዶ ቤተክርስቲያን ቀመማ ያዘጋጀችው ያዘጋጃቸው መጻሕፍት አሉ ያነበብናቸው ሰዎች አለን እናካፍላችኋለን ለችግራችሁ መፍትሄ አለ ለበሽታችሁ መድኃኒት አለ በጣም በጣም በእውነት በእውነት ቃለ ህይወት ያሰማልኝ በቅድሚያ እድሜና ጤናም ይስጥልኝ አብዲ ጥያቄ ያለኝ ይያለኝ ነበር ግን ስንወጣ ይደውልና ደሞ በቃ ይደውል አብዲ እንደነ እንደምናገረው ሰላም ነው ዘናንደኝ ተጠፋፋና ሰላም ነው አይ እንደምናልባት ሁለት ደቂቃ ጋር ሊመለሱ ይችላሉ እንደም እኔ ከመጨረሻው ጥያቄ ጋር አብሮ እንዲመለሱ ፈልጌ ነበር መጋቤ ያው እንግዲህ ትምርቶ እርሶ ለእምነት ተከታዩ ብቻ አይደለም ለሁሉም ሰው ያው ትምርቶን በፍቅር ነው የሚወዱትና ከነዛው እንግዲህ አንዱ እኔ ነኝ ያቃሉ አው ምን አሁን ቀደም ግዴ ባለ ተረካች ስትናገር በተለይ አንድ በጣም ይቆጠቁጣ ከነበረው ነገር ውስጥ አንዱ ይሄ በቅሊ ማለት ባለ መውለድ ወይ መተነሳ የከሰፈርተኛም ጀምሮ የሚሰጣ ቅጽል ስሞች አሉ። እንዶ እርሶ እንደ ሃይማኖት አባትነቱ በተለይ በእንደዚህ አይነት ሁኔታ ውስጥ ምክንያቱም ይሄ የሁለቱ የባልና ሚስት ጉዳይ ስለሆነ እዛ ውስጥ የሚገቡ ሰዎች ምን ይሏቸዋል እንዶ አጠራ አድርጎ በአንድ የቃል እዚህ ነገር ይሄኛውን ነገር ነው በጣም በጣም የሚያቆጠቁጡ ነገሮች የኛ ማህበረሰብ አብዝተህ ብትወልድ እንዴት ሊያሳድጋቸው ነው ምንም ልጅ ባይኖርህ እንዴት ያለ ልጅ ኖራል ለካብዝ ተስተውል ወተተው ክራይልኛል ኮ የመስ መፈትፈት ይወዳል እኔ ማይበረሰውን አለመስማት እግዚአብሔርን ስሙ ኑ ደቂቃ ወስሙን የፈራ እግዚአብሔር ማርክ ነው ልጆችኑ እግዚአብሔር መፍራት ላስተምራችሁ ነው መጽሐፍ ቅዱስ ስለዚህ እግዚአብሔር መስማት ቤተክርስቲያን መስማት ሃይማኖት መስማት መጽሐፍ ቅዱስን መስማት እኔ ራበኝ ምለው ዳቦ ለሚሰጠኝ ሰው ነው ዳቦ ለማይሰጠው ስለራብ ለምንድነው የምታረቀው ተጨማሪ እኮ ድካም መፍጠር እኮ ነው መድኃኒት ለማይሰጡ በሽታ መቀባጠር የለብን ማለት እግዚአብሔር ለእግዚአብሔር ምን ነገረው በሽታችንን መድኃኒት ስላለው ነው ችግራችን ምን መፍትሄ ስላለው ራባችን ምናመልክ ዳቦ ስላለው ነውና እኔ አሁንም መልሼ ሰዓታችን ስላለቀ ነው እኔ እዚህ ችግር ያለባችሁ ሰዎች እንመክራችኋለን እናስተምራችኋለን እግዚአብሔር ያክብርልኝ እድሜና ጤና ይስጥልኝ መጋቢ ሐዲስ ሸቶ አለማየው በእውነት ክብረት ይስጥልኝ አመሰግናለሁ ሰላም አለም አክሽን በርቺ ጠንክሪ አይዞሽ እሺ በግልም ልናስተምርሽ እንችላለን ጠንክሪ እግዚአብሔር ካንቺ ጋር ይሁን አሜን ከቤት ሰናት ጥፊ እሺ ሰዓት ቢኖረንና እንደው ብዙ ባወራን ደስ ባለኝ ነበር መልክቶችን የተወሰኑ መልክቶችን ሰምተን እንመለሳለን እሺ ተመልሰናል እንግዲህ ከመልክቶች በፊት አስተማሪያችንን መጋቤ ሐዲስ ሸቶ አለማየውን በስልክ አስገብተን እንግዲህ እዚህ ዙሪያ ለሚፈጠሩ ጥያቄዎች በጣም አጥጋቢ የሆነ ምላሽን ሰጥተውልናል አሁንም በድጋሚ ከልብ አድርጌ አመሰግናለሁ ባለ ታሪካችን አንቺንም በጣም አድርጌ ነው ማመሰግነው ታሪክሽን ስላካፈልሽን ባለቤትሽንም አውርቻለሁኝ እንግዲህ ተነጋግረናል ያለውን ነገር አሁን የሚመች ቦታም ላይ አይደለም በርግጥ እስኪ ለውይይቱ እንግዲህ 100% የተዘጋ ነገር እንዳልሆነ ተስፋ አደርጋለሁኝ ቀጠሮ ያዝልኝ ብየዋለሁኝ ስለዚህ እሱ እንጣት እንኳን ባይችል እኛ ያለበት ቦታ መሄድ ስለምንችል ሄደን ያለውን ነገር እንሚቋጭበት በሰላማዊ መልኩ በተለይ ምንም የተፈጠሩ ነገሮች ክስተቶች ከሌሉ ቤተክርስቲያናዊ ጥሰቶች ከሌሉ ያላችሁ ነገር ተመልሶ ተገባብታችሁ እንድትኖሩ ስለምንፈልግ በዛ ደረጃ ያሉት ነገሮች አጣርተን
مفتي لمستات بزي أقدامي قال جواله قلت يوم كراجل قلتنهم كلهم نجار كنيا تاجين على شو بنزع ينقل قلت تاجين على شو لا كافلش انت هريك أنا مسكن على متي نجارلش هني مكتئب جست قلني أنا مسكن على له إيه إن المسوات النت كافل على شو دفرة شو جبت على شو لسه مدور على شو إيه إن الدرس لسه تاجي ما تعلم ما مسكنه بتعمي تدرسات كوبات دمو يا هايمانو تعبات يهونوتن يا منك أشون بهاجر درجة بعدم درجة مي منك أشون كدوسو بمعجتي إدلينياني يسأكل بياسواتو كذا. دعمو ساتشوم قايدش تمرت توس جالش تمار جالش شيء تجري لما جابي بزي بدم زك جونا ترقد إنيا هني نقرشالو تاجينيا شوالش برك ما دم كرب متفلقو تاريخ أشوم أكافل متفلقو بزيروس إن سامانة سوس أربامس تربارات تربامس لي دولو لنزيروس إن سامانة سوس تربامس تربارات تربامس لي زدرو لنسلاج كلامي ناسينو توات بيرونو يمكرجل قط متفلقو بزيروس إن هاي أند سلاسوس سلاسوس سلاس أند لي دولا شو تاجينيون تشل على شو كذيبو على لو جزيات شو يا مارة دس يميلنا يتوارك عنديون على شو أمين يا لو إني على مسجد تدسنين متشو تودت يتشالني قريب قبل. إثيوبيا لزلالم تنور إثيوبيا لزلالم تنور إثيوبيا لزلالم تنور